ብረት ስገፋ ይመጡና አረ ቁመተን ያሳጥረዋል ቁመተን ያሳጥረዋል ብረት መግፋት ምናምን ይላሉ። እና ሲሪየስሊ ፈርተን እንተው ነበረ አንሄድም ነበር የሆነ እስክንረዝም ምናምን ነገር ምንም ያገናኝ ነገር ነውገኝማ ግሮስ ፕሌት የሚባል ነገር አለ ወገብ ላይ ሎር ባክ ላይ ማለት ነው። እሱን ኢንጁሪ የምታደርገው ከሆነ ያጋጥማል፣ ቁመት አያድግም። ግን እሱን ኢንጁሪ ለማድረግ በጣም ኤክሴሲቭ የሆነ ስራ መስራት አለብህ። ካሜራ ውስጥ ብዙ ስራ አለኝ። ባለፈው በካሜራ ሪፍሌክሽን በቲቪ ሪፍሌክሽን አይተው ሲሉ ነበር። እኔ አይደለሁም ለማንኛውም፣ ባለፈው ሌላ ሰው ነበር። በዚህ አጋጣሚ ዋላ ግን እኮ ቅርጹ ያስታውቃል ታውቃለህ። የትኛው ውሃ እንደሆነ እንደዚህ ብታዩ አሁን ፍቅር ውሃ ነበር ትላለህ። የሚታወቀው አሉ አኳዲስን ትለየዋለህ። አኳዲስ የስ ይገምቱ ጠይቁ ቲክቶክ ላይ ምናምን ኮሜንተር ያስቀምጣ ዋላ ጥሏል። ያው የሚለዩ አሉ። ይሄ ግን ለመለየት ይከብዳል። ማለት ሎያል የሆነ እንትን የለውም፣ ፋን ቤዝ የለውም። ግን አሁን ስሙን አልከው ጀመርን እንዴ? ሀድ ኖ አይዲያ። ስለሌላ ነገር ብሊፕ እናደረገውና ከዛ ኮሜንት ላይ ትጽፉታላችሁ። ምን እንደሆነላችሁ በእኛ ማስታወቂያ ይለፍላችሁ። ስ ምን ይለፍላችሁ የኛ ሰው አይቶ አያውቁት፣ መቼም አያውቁት። አረ ይታወቃል። የአፊንም ሙቭመንት እንትን እናደረገዋለን፣ ሸፍነዋለን፣ ብለር ታደረጓል። ሊፕ እንዳያደርጉ ነው ሚሊዮን ታስገባበት ልብ ቅርጽ ነው አሁን እንደዚህ። ገምቱ ገምቱ። ለማንኛውም የዛሬ እንግዳችን ጀምረናል። ባይ ዘ ሀይ እሺ፣ ጀምረ ያው ቲክቶክ ላይ ያለ ሰው ማያውቀው ሰው ያለ አይመስለኝም። ስፔሻሊ ፊትነስ ላይ ምናምን ኢንትረስት ያለው ሰው ሴቶች ሊሆን ይችላሉ ብዬ ጠረጠርኩ። ያው እስኪ ማን ነው አብዛኛው ፎሎወር ወንድ ነው ሴት? አይታው እንዳትዋሽ ይታይልኝ። ታዋቀ ታው ቀን በቀን ነው ታው በፐርሰንት በቁጥር ነው በእድሜ ክልል ታቋል። ኦኬ በእድሜ ክልል ታውቃል መሰለኝ። ያው ቲኔጀሮች ናቸው ብዙዎቹ። እሺ ግን እንትንስ በጾታስ? አይ ሱኔ ቻላቅ አሎስ ካሎማ ገብቼ ነው ሙሊ ያስክሩ በጣም ይቀር። ቲክቶክ ላይ ገብታ ላይየው ፔተር ቱልስ ውስጥ ምናምን ነገር አለ። እሺ 60000 ፎሎወር ነው ያለው ቲክቶክ ላይ። አይ ብዙ ሴቶች ይሆናሉ ብዬ አስባለሁ። ግን ደግሞ ለስፖርቱም ደግሞ ወንድ ፎሎ የሚያደርጉ ግን ምን እንደሆነ ታውቃለህ? ብዙ ሴቶች ሲጠየቁ እንደዚህ ፊዚካል ያለው ወንድ ይመቻቸዋል ወይ ሲባሉ አይ አይመቸንም ነው የሚሉት። እንደ ወንድም ነው የሚያዩ። ማንኛውም ራስን አስታውቅ። እውነት ራስን አስታውቅ። ሶፎንያስ ነብዩ ይባላለሁ። ፊትነስ ኢንቱዚያስት ነኝ። በፊትነስ ዙሪያ ምናምን ነገር ማለት ነው። በአማርኛ ስፖርት ብረት ገፋለሁ እና ብረት ገፊ ነኝ። አንዳንዴ ጎትታለሁ፣ የመጎተት እንትን አለሁ። ብቻ በብረት ዙሪያ ነው የምሰራው፣ ስፖርት ዙሪያ ማለት ነው። እጁን እንደምታዩት ባትናገርም ይገምታሉ። አሁን እስኪ እንደዚህ አድርግ፣ እስኪ የምር እስኪ ካሜራ ላይ ስን ዘ ቬንስ ምናምን ነገር የኔን ሁለት ማለት ነው። ሱ የምር ይሆናል። እስኪ እንደዚህ ይሆናል። መቼ ምን ያህል ጊዜ ፈጀብ እንደዚህ ለማድረግ? ኦልሞስት አሁን 5 ዓመት ሊሆን። ናይስ። ቀጭን ነበርክ መጀመሪያ ስጀምር? ወፍራም ነበርኩ በጣም። ኦቢስ ሳይሆን ግን አላ ለዛ እድሜ ለ11ኛና ለ12ኛ ክፍል ተማሪ ወፍራም ነበርኩ። ድንቡሽ ቡሽ ያልክ ልጅ ነበር እንደዛ ነገር። ከዛ ከሳሁ እንደገና ስለ ስፖርት አላቅም ነበር። አይምሮ ላይ የነበረው መክሳት ነበር። በቃ ገብቷል። ሰው አመጋገቤን ዝም ብዬ አወረድኩት። ሮጣለሁ ሁሌ ጧጧት። ከዛ ዝም ከሳሁ ቀጭ ነው እንኳን በሩጫ ብቻ ሩጫ ና ምግብ ያስካኪ ምን ነበር በፊት የምትበለው? ማየት ምግብ ነበር ያወፈረኝ ነው ወይስ ያወፈረ? ከዛ በኋላ ደግሞ እንድትከሳ ያደረገ ቲፒካል ዝም ብሎ ነገር አትመርጥም ነበር ዝም ብለህ ትበላ ነበረ። እሺ እንድትከሳ ይረዳል። ከዛ ስከሳ ኢንተርሚቴንት ፋስቲንግ የሚባል ነገር አለ። ሁሌ ላይክ ሳወራም ስለሱ ነገር አታርጉ እያልኩ ነው የማወራው። ምንድነው እንትኑ ሀሳቡ ምንድነው? በቀን አንዴ ወይ ሁለቴ ነው የምትበለው። ሁለት እንትኖች ናቸው ያሉ 16 8 የሚባል አለ
23-1 የሚባላል 16-8 የሚባለው ለ16 ሰዓታት በላም ለ8 ሰዓት ውስጥ በ8 ሰዓት ውስጥ ደግሞ ተበላል። ግን የፈለከው ነገር መብላት ይችላል። የፈለከው ነገር መብላት ይችላል። አዎ 23-1 የሚባለው ደግሞ ለ23 ሰዓት አበላም ለ1 ሰዓት ተበላል። እንደገና ለ1 ሰዓት የፈለከው ነገር ነው የሚበላው። የትኛው ነው አንተ ያደረከው? አድቫንስ ታረጋለ ከዛኛው ተጀምርና አንድ ቀን ያለፍከውና ምን እንደዛም ታረግ ነበር? 23 ሰዓት አልበላም። በ16ቱ ጀመር ከዛ ወደዛኛው። ጧት ላይ ነበር ወይስ ማታ ላይ ነበር መብላት ፕሪፈር ታረጋለ? ማታ ላይ ማታ ዝበላል። ከዛ ስተኛ ምናን አስቸግርም እንት ነው ያክ አትነሳም ለሊት ገብቷል አርባ አትነሳም። ጧት ላይ ይበላ ግን ረጅም ሰዓት ነው ያለው ቀኑ ሙሉ ትውላለህ ምናን። ከዛ እንደገና ማታ ርቦት እነሳለ። ሶስት ስትራግል ነው የተወሰነ ግን እንትን ስለው ማታ በልቼ ስተኛ በደም ሰላማዊ እንቅልፍተኛለሁ። ኦኬ ምን የምትበላ ነበር ታዲያ? መበላ አቮካዶ ጎመን ምናም ነገሮች ተሰርተው ከአቮካዶ ጋር ምናም ነገር አድርጌ እሱ ነው በላ ነበር። ፈጭተው ማለት ነው ነው ዝምሩ ወን እንደ ስሙዚ ነበር ይመስለኝ አይደል? ባይ አቮካዶ አቮካዶ አርግበታለሁ ጎመን ምናምን አለ ኖርማል ቤት የሚሰራው ማለት ነው። ከዛ ከሱ ጎን አቮካዶ አርግበታለሁ። ኦ እዛ እሱ ላይክ ለአንድ ሰዓት እሷን ብቻ በልተ ይበቃል። ለአንድ ሰዓት እሷን በልቼ አይክሰኛለሁ። ራስ ነበርክ የሚሰራው ምግቡ ነው አቤት ማዘር ምናምን። ኦኬ ታፍ ነው ግን ልክ አልነበረም። ታፍ ነው ብቻ ሳይሆን ልክ አልነበረም። መስልም ሉዝ ታረጋለህ። ኤቭሪዴይ ስለሱ ማውራ ለዛን ሁሌ እንደዛ ታርጉ ምናምን ነገር ይያልከው አይደል? አሁንም የሚያርጉ ብዙ ሰዎች አሉ እንደዛ። ኢንተርሚተንት ፋስቲንግ ነው እንደዛ የሚያደርግ ወይስ ያንተ ኢንተርሚተንት ፋስት ያረክበት መንገድ ነው? እኔ የኔም ኢንተርሚተንት ፋስት ያረኩበት መንገድ ልክ አይደለም። ግን በአጠቃላይ ኢንተርሚተንት ፋስቲንግን ስታየው አጠቃላይ ሐሳቡ ምንድነው? ቁርስህንና ምሳህን ዝለል ነው ወይ ደግሞ ምሳህንና እራትህን ዝለል ነው አጠቃላይ ሐሳቡ። ሶ እንደዛ ሲሆን ዌት ሉዝ ታረጋለህ። ፋትም መስልም አንድ ላይ ነው የምትቀንሰው ማለት ነው። ኦኬ ገብቷል። ግን መስልህን ፕሪዘርቭ ለማድረግ መስልህን ሉዝ ታረጋለህ። መስልህን ለማስቀረት ወይ መስልህን ሉዝ ላለማድረግ ግን እየተመገብክ ግን አለ አይደለ ምግብ የምግብ ፖርሽኖችን ብትቀንሳቸው ይሻላል። ኦኬ ስለዚህ ላይክ ፊትነስ ኢንቱዚስት ሆኑ እንዳንተ እኔ ስለ ኢንተርሚተንት ፋስቲንግ ደግሞ መስል ቢል ለማድረግ ይጠቅማል ምናምን ሲሉም ሰምቻለሁ። አዎ ማለት ለእነሱ ምን ትላቸዋለህ ታዲያ አንተ? እንደንት ነው ይለያያል፣ ከሰው ሰው ይለያያል። ማለት ውጪ ያሉ በዚህ ዙሪያ የሚያወሩ ሰዎች ሜን የሚወስዱት ነገር አለ ገብቷል። እኛ ማናቀዋቸው እንዴት ሜን ሰብስታንስ የሚወስዱ ሰዎች አሉ። ብዙ ሰዎች ስናም ያ እንደዛ አይነት ነገሮች ይወስዳሉ ገብቷል። ሰው እነሱን ያይና በቃ ያንን ምግብ በልቶ ብቻ ነው እንዲሆነው ወይ ደግሞ ብሎ ያስብና ያንን ያደርጋል። ከዛ ለአንድ ሳምንት፣ ለአንድ ወር፣ ለሁለት ወር፣ ለሶስት ወር ምናምን ካረገ በኋላ እዛ ደረጃ ላይ እኳ አልደረስኩም ወይ ትንሽ አልጠጋሁም ብሎ ያስባል። ከዛ ደግሞ ወደ ሌላ ሀሳብ ሺፍት ያደርጋል፣ ወደ ሌላ አይዲዮሎጂ ምናምን ነገር ማለት ነው። ሶ አጠቃላይ ሀሳቡ ግን ኢንተርሚተንት ፋስቲንግ ላይ በቃ ዌይት ሉዝ ማድረግ ነው፣ መስልም ፋትም አንድ ላይ ማለት ነው። ምን ያህል ጊዜ ፈጀብህ ታዲያ አንተ? ስንት ኪሎ ነበርክ መጀመሪያ? መጀመሪያ 75 ኪሎ ነበርኩ። 75 ማለት ደህና ነበር ግን እንትን ነው ፋት ነው በቃ ከታለ ለ11ኛ ክፍል ተማሪ የሆነ 75 ይበዛል። 75 ብዙ ነገር ነበር። ቦርጭ ነበረኝ፣ መቀመጫ ነበረኝ ምናምን። እኔ አንድ 75 ኪሎ ነበርኩ። እሺ ብቻ ገብቷል። ፋት ነበር 75 ኪሎ ሆኖ ፋት ነበር። ከዛ ቀነስኩ። በሶስት ወር ከቀነስኩ በኋላ ወደ 56 ድሮፕ አደረኩ። ዋው በሶስት ወር 56 ኢንሴን። አዎ ሄልዚ አልነበረም እና አመመኝ፣ መተንፈሻ እንትን ምናምን ነገር አመመኝ። ከዛ ሆስፒታል ወሰዱኝ ቤት። ከዛ ሆስፒታል ሄድን እና በዚሁ ከቀጠለ ኩላሊቱ ላይ ዳሜጅ ይፈጠራል እና ሜኒ መተንፈሻ ሜኒ ነገሮች ላይ ምናምን ጉዳት ይፈጠራል አለ ብቻ ዶክተሩ። ከዛ ወዲያው አቆምኩ እሱ ነገር። ከዛ በኋላ ነው ሪድ ምናምን ማድረግ ማንበብ የጀመርኩት። ከዛ በኋላ ነው ከዛ ምን አይነት ስትራቴጂ መውሰድ ጀመርክ? ከዛ በኋላ ለአንድ ዓመት አቁሜ ነበር ስፖርት ምናምን። ባጠቃላይ አቁሜ ነበር። ወደ 75 ተመለስክ? ወደ 75 ተመለስክ። ከዛ በላይ ፎቶዎቹን ግን ሰጠናላ። ከዛ ወደ ጎንደር ዩኒቨርሲቲ ሄድኩ። ወደዛም ስሄድ ስፖርቱን አቆምኩት፣ በዛው ትምህርቱን ምናምን ስላለ አቆምኩት። ከዛ ከተመለስኩ በኋላ ጀመርኩ እንደገና። ከተመለስኩ በኋላ ጀመርኩ። ሲጀምርም ግን ስቲል የሆነ ሩጫ ነበረው። ሩጫ በዛ ነበር በፊትም፣ ያኔም ሩጫ ነበረው ከተመለስኩ በኋላ ማለት ነው። ግን አትሊስት የሆነ አመጋገቤን የሆነ አሻሻልኩት ነገር፣ ፕሮቲን ኢንቴኬን ከፍ አደረኩት። ዩኒቨርሲቲ ሆነ ጎንደር 6 ወር ተማርኩና ትራንስፈር አደረኩ ወደዚህ አዲስ አበባ ዩኒቨርሲቲ ማለት ነው። ከዛ ፖርሽኖቹን መቆጣጠር ጀመርኩ፣ ፕሮቲኑን ከፍ አደረኩት። ችግር የለውም ግን የማወራቸው ነገሮች እንዳልክ ምን ችግር አለው? ብቻ ፕሮቲን ኢንቴኬን ከፍ አደረኩት እና ፖርሽኑን ዝም ሳይዙን ቀነስኩት። ፕሮቲን ኢንቴክ እንዴት ነው የጨመርከው? ማለት ምን አይነት ምግቦች ነበሩ እነዚያ? አሳ ሞስት ኦፍ ፊት አሳ ነበር። ፕሮቲን ሼክ ተጠቀመ ነበር የዛኔ። ያ አሳ፣ ፕሮቲን ሼክ፣ እንቁላል፣ እነዚህ ሶስት ነገሮችን ስሜ ከፍ አደረገው፣ ፕሮቲን ኢንቴክን ከፍ አደረገው። በየቀኑ እነዚህ ነበር የምትበላው? በየቀኑ። አዎ
በቀን 3 4 3 3 3 ና ስፖርት ሰራበታል በረም ስፖርት ሰራለሁ ሩጫ ማለት ነው ሩጫ ጧት ላይ ከዛ ማታ ላይ ደግሞ የተወሰነ ብረት ሰራለሁ ኦኬ አሁን ይሄን ቁጭ ብላችሁ የምትሰሙ ሰዎች እንደው በቀን 3 4 ኩክ ማድረግ አልችልም ብላችሁ ካሰባችሁ ቢዩ በመጠቀም yes sir deliver ማስደረግ ትችላላችሁ አፕሊኬሽኑ ከፕሌይ ስቶርና ከአፕ ስቶር ላይ ማውረድ ትችላላችሁ ወይም ደግሞ እንት ነበር ቁጥሩ 95 33 አው 9533 በመደወል ወይ ቪዲዮ ላይ ነገር የሚጠቀመው ሰው የለም እኮ በአፕ ነው ብዙ ሰው የሚያዘው ያ ስፔሻል ኦፈሮች አላቸው ስፔሻል ኦፈሮቹ በተለይ በጣም ደስ የሚሉ ናቸው ቀለል ተደርጎ ምግቦቹ ነው የሚቀመጡልን ባለፈው ስንት ነበር ቋንጣ ፍርፍር ይበራ 90 ብር ምናምን በርገር 87 ብር አለ ባይ ዘ ዌይ በርገር ለስፖርት ጥሩ ነው ጥሩ ጥያቄ ኢት ዲፔንድስ ምን ላይ ኦን ዩር ዌት ና ኦን ዩር ጎል ኦኬ መጨመር ፈልጋል አሁን እኔ ነኝና አንተ በጣም ያስፈልጋል በርገር ብዙ በርገሮች ያስፈልጋል አንተ ፍርፍር ጣት ፍርፍር ይሰራ ፍርፍር አብላኝ እሺ እኔ እንደም ደሞ ጉድ ነገርኛ ትንሽ ቀንስ አንተ ትንሽ ቀንስ በርገር አሁን ነው ይገርማለሁ ፍርፍር ከመምጣት በፊት አንተ ክረምት ታውቃለህ እንግዲህ አዎ ፒዛ እዚህ ነው እንቅስቃሴ ቀንስ አዎ ለመስነፍ ብዙ ምክንያቶች ታገኛለህ አላ anyways ምን ይያልክ ነበር አይ የኔ ከመቀጠል በፊት ግን መጠይቅም ፈልጎ ነገር 11ኛ ክፍል ምናምን ይያለ ሞራሉ ኖሮ በሶስት ወር ውስጥ ያን ያህል ኪሎ ቀንሶ ወደ 50 ምናምን መግባት በጣም ዴዲኬሽን ምናምን ይጠይቃል ሆነ አብራቾም ቱላቾ ጓደኞችም እንዳንተ አይነት የስፖርት እንትን ከሌላቸው ብቻውን ስትሆን ሞቲቬሽንም ይጠፋል ብዬ አስባለሁ እና እንዴት አረኩ ያንን አሁን እኔ ኪሎ መጨመር አቅቶኛል በዚህ አጋጣሚ አንዱም ትንሽ ጨምራል ከበፊቱ ታቃላ ታው ሚዛን ላይ ሶቱ ምናምን ሞልቷል ኦኬ ምክትክ ነውን ይቅር ቁመት ስላለህ እኮ ያንተ 80 ምናምን ትገባ ረስቼዋለሁ ለማንኛውም እንዴት ነው እንደዛ ቶሎ ለመለወጥ ይሻልከው ዴዲኬሽኑ ዲሲፕሊን ምናምን ይጠይቃል ብዬ ስላሰብኩ አዎ እንዶም ያኔ እንትን ነው አስተውሳለሁ ዘ ኦፖዚት ነበር ማለት ጓደኞቼ ይሄ በስፖርት ዙሪያ ምናምን ነገር ኖረው ወይ ደግሞ እነሱን ያያዩ ከነሱ ጋር መስራቱ ምናምን ነገር ሳይሆን የተወሰነ ፊት ነበር አንዳንዶቹ ኦኬ ገብቷልና ክላስ ውስጥ ከጀርባ ስፖርት ፔሪድ ከመጀመሩ በፊት ወይ ልብሳቸውን ክፍል ውስጥ ነው የሚያወልቁት ወይ የሆነ ብቻ ሰውነታቸው አሪፍ ነው ለዛ ጊዜ ለዛ ሏና ምናምን ነው ሰውነት ነው ለ11ኛ ክፍልና ለ12ኛ ክፍል ተማሪ አሪፍ ሰውነት ነበር የነበራቸው ገብቷልና እና እኔ ደግሞ ፍራም ነበርኩ ክፍል ውስጥ ቆሜ ስመለስ ነገር ይደብረኛል የሆነ በደም ባልቆም ገብቷልና የሆነ ግማሽ ነገር ድረስ ነው ቆሞ ምክንያቱም በደም ከቆም ነው በደም ከቆንክ ከፊት ሆዴ ይወጣል ከኋላ ደግሞ መቀመጫ ይወጣል ግን ያ ኦቨርቲንክ ያረከው ስለሆነ ሜቢ ኦቨርቲንክ ያረከው ሊሆን ይችላል ግን እንደዛ ነበር ማስበው እና ሁሌ ሳያቸው እነሱ የሆነ ይሻላሉ ከኔና ለምን እንደዛ ማለት ነው ወይ እነሱ ላይ ለመدرس ኤቪዴንስ ለምፈልግ ሁሌ ምንም ነገር አላሳልፍም ሚሊዮን ፖይንት ነበር አመጋገቤ ልክ ባይሆንም ስቲል ግን ኦን ፖይንት ነበር ካርዲዮ ነው ኤቭሪ ሞርኒንግ የተነሳው ሮጣለሁ መጀመሪያ 8 ኪሎ ሜትር ምናምን ነገር ነበር የምሮጠው ከዛ ከመሪ መገናኛና ከመገናኛ መሪ መሮጥ ጀመርኩ ጧት የተነሳው ጧት የተነሳው ከመሪ መገናኛ በዛ ክብደት ግን እንደዛ ማለት መጀመሪያ ክብደት ነበር ከዛ የለመደ ሄደ ሰውነት ምን ያህል ጊዜ ፈጀብ እስክለም ነው ሜቢ 1 መንዝ አካባቢ አንድ ወር አካባቢ ያው ባንድ ወር ውስጥ ነው ከመሪ መገናኛ 8 ኪሎ ሜትር ምናምን ማለት ደርሶ ስትሄድ 8 ስትመለስ 8 16 ኪሎ ሜትር ከ75 ኪሎ በላይ ሆነ ሮጥ ነበር የኢትዮጵያ አትሌቲክስ ፌዴሬሽን አላየ አንተ ደም ውስጥ አለ ማለት ነው ነምር አይ ማለት ጣጣ ማታ ጣጣት አይ ከዛ ክላስ ይታል ከዛ ክላስ ገባለው ነቃ ብለ ነው ሳይበላ ማለት ነው ኢማጅ እንቅልፍም ተው አረ ይደክማል ይደክማል እሱ ነገር ታዲያ እንዴት አስተካከልኩ አላስተካከልኩት ተው እንጂ ቲ አሁን ድረስ ዩኒቨርሲቲ እንቅልፍ እየመጣ ነው ምገባው ክላስ ገባው አረ ባክ ማታ ነው መሰረው አሁን ማታ ነው መሰረው ግን ስቲል አሁን የተወሰነ ድካም አለው ግን አሁን ማታ ነው መሰረው እንዴ ለምን ስለ ለነገሩ የትኛውን ሳይድ ነው የምትፈልገው አንተ ማለት ፊትነሱ ያኛው ኮምፕሮማይዝ ካረገበ አዎ ልክ ነው ገብቷል አዎ አዎ ፊትነሱ ነው የምፈልገው ነው በዛ ነው እሺ ሚክስ ያስ አዎ በዛ ላይ ደግሞ እንትን የሚባል አስተሳሰብ አለ ምግብ ሳበላ ስፖርት መስራት ከሆነ ወይ ምትሮጥ ከሆነ ሞር ፋት በርን ታረጋለህ የሚባል እንትን አለ ልክ አይደለም እሱ አዎ አዘድ ነው እኔ ሪያሊቲ አሁን በቃ እንደዚህ እየተባበርክብኝ ነው ሳበላ ነው የምሮጠው አንተ እና አሁን ግን ላይክ አሁን 11 12 ያክፍል ያሉ ተማሪዎች ኦር ኤኒዋን ወፍራም ቢሆን ሰው
ክብደቱ መቀነስ ቢፈልግ ምን ነው ማድረግ ያለበት? መጀመሪያ ማድረግ ያለበት ኤኒ ታይፕ ኦፍ ኤክሰርሳይዝ ከመጀመሩ በፊት አመጋገቡን ያስተካክል። ኦኬ ገብቷል። ስለግን የኢትዮጵያ ምግብ እኮ የኢትዮጵያ ምግብ አመጋገቡን ነው ያስተካክል። አዎ ነገር ልክ እንደ አመጋገባችሁን አስተካክሉ ስል ምን ማለት ነው ይሉኛል ብዙ ሰዎች። ግን እንት ነው አመጋገባችሁን አስተካክሉ ማለት መጀመሪያ ብዙ ነገር አትቀይር። ቁርስ ምሳ አራት ስትበላ የነበርክ ሰው ከሆንክ ግን ቁርስህን የማይሆን ምግብ ላይ ፍርፍር አሁን ለምሳሌ ስትበላ ከነበር እሱ ላይ ሜይ ቢ አንድ ሁለት እንቁላል መጨመር፣ ከዛ ፕሮቲን ኢንቴክን ከፍ አድርገው ማለት ነው። ከዛ ከአንድ ሳምንት ወይ ከሁለት ሳምንት በኋላ ደግሞ መቀነስ ከሆነ የፈለግከው የፍርፍሩን መጠን ትቀንሰዋለህ። ገብቷላ? ያ ማለት ፕሮቲን ኢንቴክን ከፍ አድርግ ግን ካሎሪውን ደግሞ ዝቅ አድርገው ማለት ነው። ካሎሪውን ዝቅ አድርገው ማለት ደግሞ ክብደት ትቀንሳለህ ማለት ነው። ቁርስህን እንደሱ አድርገህ ካስተካከልከው፣ ከዛ ምሳ ሰዓት ላይ ደግሞ ሜይ ቢ እንጀራ በሽሮ በጎመን ምናምን ነገር ስትበላ ከነበረ ሜይ ቢ ሽሮን በምስር ትተካዋለህ። ምስሩ ከሽሮ ከፍ ያለ ፕሮቲን አለው። ገብቷላ? ከዛ ቀስ እያልክ አንዳንዴ ሜይ ቢ አሳ በሳምንት 3 ቀን የሚከብድ ከሆነ መግዛት ኤቭሪዴ በሳምንት 3 ቀን አሳ ታደርገዋለህ። በሳምንት 3 ቀን ፕሮቲን ኢንቴክን በደንብ ከፍ አድርገው ማለት ነው። እንደዛ እንደዛ እያደረግ አመጋገብህን እንትን ማለት ካርብ መቀነስና ፕሮቲን መጨመር፣ ካርቦሃይድሬትና ፋትህን ቀንሰ ካሎሪህን ትቀንስ። እንደዛ ነው የምትመክረው? እሱ መጨመር ያለበት ካርቦሃይድሬቱን መጨመር አለበት። ካርቦሃይድሬቱን መጨመር አለበት። አራት አምስት እንቁላል አድርጎ ከፍርፍር ጋር መብላት ነው ያለበት። እንግዲህ እንቁላልን እንደ ፕሮቲን ያዩት። ስለዚህ ሞር ፕሮቲን ያስፈልገዋል። አይ ቲንክ ካርቦም ያስፈልጋል። ዳቦ ምናምን ነው፣ ነጭ ዳቦ ምናምን። ፕሮቲኑም ካርቦሃይድሬቱም ያስፈልጋል። ሁለቱም ያስፈልገዋል። እኔ ደግሞ ሰላጣ ምናምን ጎመን ግዴታ አይደለም። ኢንጆይ የምታደርጋቸው ምግቦች ስቲል እየበላ ብዙ ማድረግ ትችላለህ። ወይት ትንሽ ትንሽ መብላት ፖርሽኑ እሷ ነገር ነች የምትከብደኝ። እሱ ነው የሚከብደው። ብዙ መብላት ከፈለግ ግን ልክ ነህ፣ ሰላጣ ምናምን መብላት ነው። ካሎሪያቸው ሰላጣሉ እንደዛ ከሆነ እነሱ መብላት ነው። አንዴ ወይ ሰላጣውን ብዙ ትበላና ሁለት ጉርሻ መጨረሻ ላይ ያስ ከስጋው ደግሞ ጠግብና ስጋውን ብዙ አበለውም። ከዛ ብዙ አበለው እንደዛ ይደረጋል። አይ ችግር የለውም። አንዳንድ ሰው ሰውነቶች ካስተዋልክ ማለት ነው በቀላሉ ይወፍራል፣ በቀላሉ ይከሳል፣ በቀላሉ ይስተካከላል፣ በቀላሉ ይበላሻል። ያንተ ምን አይነት ነው? ያው አምስት አመት የፈጀብኝ ሰው። አይ ግን ስልክ ሆነ ሰዓት በኋላ እኮ የሆነ ፕላቶ ስለምታረቅ በጣም ይከብዳል ኢምፕሩቭመንት ለማምጣት። ግን ወዲያው ግን ለውጥ የምታይበት ታይም አለ። መጀመሪያ ኒው ቢጊንስ ይባላል። መጀመሪያው ሶስት ወር ወዲያው ለውጥ ታያል። ከዛ እየቀነሰ ይሄዳል። የመጀመሪያው አመት ዲሰንት ለውጥ ታያል። አሪፍ ነው የመጀመሪያ አመት። ከዛ እየቀነሰ ይሄድና የሆነ ሳለ ያቆማል። ጨራሽ ምንም ለውጥ አታይም። መስታወት ላይ ስታይ ነገራት ሜንቴን ነው የምታደርገው ማለት ነው። ሜንቴን ነው የምታደርገው ማለት ነው። ግን ስቲል የተወሰነ ትጨምራለህ። ሜይ ቢ በአመት 2 ኪሎ ፒውር መስል ማስ ልጨምር ትችላለህ። እንዴት ነው አንተ መስልን የምትለካው? ኪሎን እኛ ሀገር እንዴት ነው የሚለካው? ይከብድ አለ። አዎ የሚለኩ ቦታዎች አሉ። ቦዲ ፋት ፐርሰንቴጅህን፣ መስል ማስህ ምን ያህል ነው፣ እሱን የሚለኩ አሉ። ግን እኔ አሁን የምለካው ለምሳሌ እኔ አሁን ስወዳደር መቀነስ አለብኝ፣ ቦዲ ፋቴን ማለት ነው። በጣም መቀነስ አለብኝ መስሌ እንዲወጣ ማለት ነው። ስቴጅ ላይ ስትወጣ ፋት ይዘህ መውጣት የለብህም። ገብቶሃል? ሶ ቦዲ ፋቴን ስቀንስ ምን ያህል ኪሎ ላይ ይሆናለሁ? አሁን የውድድር ሰሞን 68 ኪሎ ላይ ነበርኩ። ሶ 68 ኪሎ ፒውር መስል ቲሹ ይዤ 68 ኪሎ ላይ ነኝ ማለት ነው። ሶ አሁን ቀጣይ ውድድሮች ስወዳደር እንደገና እቀንስና የቀነስኩበት ስቴጅ ላይ ስደርስ 70 ኪሎ ከሆንኩ 2 ኪሎ መስል ጨመርኩ ማለት ነው። ቦዲ ፋት ስንት ነው? ያኔ አይ አላቀውም። እርግጥ የሆነ ልትናገር አችልም። ኦኬ ጌክስ ስገምት አሁን በሁን መንገዶች ለከታ አው አሁን ከ12 እስከ 15። ዋው አዳስ አክቹሊ ጉድ። አምስት አመት ነው የፈጀብን እንደዚህ ለመሆን? አምስት አመት? አው ኦልሞስት አምስት አመት ማለት አሁን እንደኛ የነሰው ተስፋ ይቆርጣል። ገብቷል? አው እንት ነው አምስት አመት ከዚህ በኋላ ማለት ኤግዛክትሊ። ያ እድሜ ሄዷል። እኔ ልጅ ሞለጄ ላይ ደግሞ አሁን ምናምን ትላለህ እና ግን ያው እስኪ እኛ ደግሞ በሁለት ዓመት ልንደርስ ይችላል። በጣም የገረመኝ ኪሎ ለመቀነስ ብለህ ገብተህ ከዛ አሁን ወደ ውድድር ገብተህ ወደ ፋት ፐርሰንቴጅ ምናምን እንዴት ነው ትራንዚ እንደዚህ የተቀየርከው? ግን ያንተን ጥያቄ ለመመለስ ደግሞ አታስበው፣ አምስት ዓመት ይፈጃል ምናምን ብለህ አታስበው። እኔ አሁን አምስት ዓመት ይፈጃል ብያል ነበር ስጀምር የጀመርኩት። ገብቷል? ዝም ብዬ ነው የጀመርኩት። ሰውነት ማስተካከል እፈልጋለሁ። ሰው እስኪ ምን ያህል ድረስ እንደምወስደው ልይ ብዬ ነው የጀመርኩት። ገብቷል? ሰው ሳላስበው ድንገት አምስት ዓመት ሆነ። አሁን እኮ አንተም ዝም ብለህ ነው ጀምረ ሰውነትን ለማስተካከል እየሞከርክ ነው። አታውቀውም ጊዜውን። የሆነ ሰዓት ላይ ግን ሰውነት ይስተካከላል፣ አምስት ዓመት ሳይሞላ ማለት ነው። ሜንቴን ለማድረጉ ነው የኔ ይሄን ላ ጊዜ የፈጀው። ስለዚህ ለማስተካከል ምን ያህል ጊዜ? አንድ ዓመት አታስበው ጊዜው። ግን ጎል ሴት አድርገህ ስትሄድ አለ ደስ ይላል። በቀጠሩ ነው ብታለምት። አሁን አንድ ዓመት አልሞላኝም ብለህ ብታንጓትትህ ሰው ጃምፕ ብታደርግ ሩቲን አይ
እኔ እኮ አሁን ስራ እየሄድን ነው እንጂ ከሁለቱም የበለጠ ፊት ነበርኩ እያልኩ እና ይታያሉ ማለት ነው። ይታያሉ። ለማንኛውም ወደ ጥያቄ እንመለስና እንትን እያልኩ ነበር። አዎ፣ እንዴት ነው ወደ አሁን ወደ ውድድር ምናምን ወደ ቦዲ ቢልዲንጉ ዴዲኬትድ ሆነ የገባው? ኦኬ፣ ሶ መጀመሪያ እንደነገርኩ ክብደት ለመቀነስ ነበር። ከዛ መጣው ዌይት ሊፍቲንግ የጀመርኩት ወዲያው ብረት ማንሳት ምናምን ነገር። ኦኬ። ከዛ ብረት ስታነሳ ስፖርት ስሰራ በአጠቃላይ የሆነ ሰውን እንትን ማለት አለብህ አይደለ? ስለ የሆነ ኢንተርኔት ላይ ገብተህ ወይ ዩቲዩብ ላይ ገብተህ የሆነ ቲፖች መቀበል አለብህ ወይ የሆነ ነገር ማየት አለብህ። እንዴት ነው አንድን ነገር ልገነባ የምችለው? እንዴት ነው የሆነ ነገር ማድረግ የምችለው? ምክንያቱም የሆነች ትንሽ ደረጃ ላይ ለመድረስ ያንን አልፈውት የሆነ ትልቅ ደረጃ ላይ የደረሱ ሰዎችን ነው እያየህ የምትሄደው። ገብቶሃል? ማለት አሁን የ150 ኪሎ ቦዲ ቢልደር ታይና እሱ ላይ ለመድረስ ባይሆንም ግን እንዴት እሱን እያየህ ሜዥር እያደረክ እንትንህን ፔስህን የተወሰነ ከፍ ትላለህ። ገብቶሃል? እሱን እያየህ ስትሰራ የተወሰነ ታድጋለህ። ሰው እነሱን እያየሁ መስራት ጀመርኩ። አሉ የድሮ ቦዲ ቢልደሮች ሮኒ ኮልማን የሚባሉ አሉ፣ ዶሪያን ኤትስ የሚባሉ አሉ። ሰው እነሱን እያየሁ አላቸው፣ ካሴት አላቸው፣ ብለድ ኤንድ ጋትስ የሚባል ካሴቶች ምናምን ነገር አሉ። ካሴት እንዴት ነው ካሴቱ? አለ ሲዲ ፕሮሰሱ ነው ማለት ነው። ካሴቱ ላይ ያሉ እነሱ እንዴት ቦዲ ቢልድ ያደረጉ እንደነበር፣ ወርክአውታቸው አለ፣ አመጋገባቸው አለ፣ የሚመገቡት ምግብ፣ የሚያደርጉት ነገር፣ ሁሉም ነገር አለ። ገብቷል? ከዛ እሱን እያየ እነሱ የሚያደርጉትን ስኬል ትቀንሰውና በትንሹ ታደርገዋለህ። ገብቷል? ግን ከዛ እነሱን እያየው የሆነ ወደ ስፖርት ውስጥ ሳታስበው ገብቷል ሳላስበው የሆነ ወደድኩት ነገር የሆነ ጂም መቆየቱን ወደድኩት። ከዛ የሆነ ገብተህ ቤት ውስጥ የፈለግከውን ነገር አለመብላቱን ወደድኩት። ገብቷል? የፈለግከውን ነገር አበላም ገብተህ ቤት። ግዴታ ኒውትሪሽስ መሆን አለበት አመጋገብህ። ከወርካውትህ በኋላ ቲር ያደረከውን መስል ሪፔር የሚያደርግ መሆን አለበት። ከወርካውትህ በፊት የምትበላው ምግብ ወርካውትህን ፊውል ማድረግ አለበት። ገብቷል? እና ያ ይሄ አለመመቸቱ የሆነ ተመቼ ነገር ገብቷላ። ስትሪክት ነገር አደረገው ላይፌን፣ ሬጂሜንት የሆነ ስትራክቸር ሰጠው፣ መንገድ ነገር ሰጠው። ገብቷላ የሆነ አይነት ኮንትሮል ሰጠ፣ የሆነ አይነት ኮንትሮል ሰጠኝ። በፊት የሆነ ዝም ብሎ ሰው ነገር ነበር። ገብቷላ ዝም ብሎ ምግብ አለ እያልክ ነበር ምትበላው። ገብተህ ትበላለህ፣ ካፌ ኤኒ የሆነ ሰው ሲጋብዝም ሳይጋብዝም ወተህ ትበላለህ፣ የፈለግከው ነገር ትበላለህ። ብቻ ገብቷላ። ያንን ነገር ከጀመርኩ በኋላ ግን የሆነ እምቢ ማለት ጀመርኩ፣ የሆነ ቁጥብ ሆንኩ። በቃ ጎሌ ላይ የማያደርሰኝ ከሆነ መተው ጀመርኩ እነዛን ነገሮች። ገብቷል? እና በጣም ስትሪክት ሲያደርገኝ እና እንትን ሲያደርገኝ ኤቭሪ ፓርት ኦፍ የሁሉም የህይወት አካል ላይ እንትን አደረገ። ገባው። ገብቷል? ምንድነው ተማሩ? ግቢ ሜካኒካል ኢንጂኒሪንግ። ማይገናኝ ነገር። ስንተኛ ዓመት ነው አሁን? አራተኛ ዓመት ጨረስን። ኔክስት ይር አምስተኛ ዓመት ትመረቃል። ኔክስት ይር ትመረቃለህ? ኦፍኮርስ ለማዘር ብለን እንደ ስራ ፊልድ ይዘዋሉ ለማለት መሰለኝ። ኦኬ። በፊት አዎ፣ በፊት ፋዘርም ገራጅ ስለሆነ የሚሰራው ማዘርም ገራጅ ነው የምትሰራው፣ እና በቃ ወደው ነበር መኪና ምናምን ነገር። አይ ሁለቱንም አክቹዋሊ። ኦኬ። ስፖርቱንም እንደ ስራ ይዘዋል። አሁን ትሬነር ሆናላ? ትሬነር ሆኛለሁ። ኦንላይንም ኒውትሪሽን እንትን ሰጣለሁ። ገብቷል? በኒትሪሽን ዙሪያ ኦንላይን ኮች አደርጋለሁ እና ሄጄም ዋን ቱ ዋን ሰው በሰው ማለት ነው ኮች አደርጋለሁ። ሰው ምን አይነት ጥያቄ ነው የሚጠይቅ በብዛት? ሰው የሚጠይቀኝ በፊትነስ ዙሪያ ወይስ? በፊትነስ ዙሪያ ኦፍኮርስ። ምን ያህል ጊዜ ነው የሚፈጀው? ሰልችቶታል? አይ ሰልችት ሳይሆን መሆን የለበትም እንደዛ። ገብቷል? ቀኑ ማየት የለብህም። ልክ ነህ። ለጆርኒው ስትል ነው ማድረግ ያለብህ። አዎ። ደግሞ አንዴ ከጀመርከው በኋላ እውነቴን ነው ትወደዋለህ። የሆነ እንትን ያደርጋል። ብዙ ሰው እኮ ጀምሮ ይተዋል። ሶስት ወር ይሰራል፣ አራት ወር ይሰራል። ኢንቫይሮንመንት መሰለኝ ይጀምራል። የሆነ ሾው አለ እዚህ የተጀመረ 90 ቀን ምናምን የሚለው ታውቀዋለህ? የሆነ ምን ነው የሚታየው ዊች አልወደው መሆን መኖርም የለበት እንደዚህ አይነት ሾዎች። እንደ ቢገስት ሉዘር አይነት እንደ ቢገስት ሉዘር አይነት እንደዚህ አይነት ሾዎች እና ሴቶች ምናምን ተሰብስቡ አንሪያሊስቲክ ጎል ሳያስቀምጡባል። አይ አንሪያሊስቲክ ጎል ሳይሆን ልክ 90 ቀን የምትሰጠው ከሆነ ለራስህ በ90 ቀን አኮምፕሊሽ ታደርገዋለህ ያንን ነገር። ግን ሰውነት ላይ ምን የሚባል ነገር አለ መሰለህ? አዎ፣ ሪባውንድ የሚባል ነገር አለ። ሪባውንድ ምንድን ነው? በ90 ቀን ያንን ነገር አኮምፕሊሽ ካደረገው በኋላ 92-96% ያንን ጎል አኮምፕሊሽ ያደርጉ ሰዎች መልሰው የነበሩበት ቦታ ላይ ይመለሳሉ። ስለዚህ በቃ ቲቪ ኔትወርኩ ነው አትራፊ ይሸለማሉ። ግን እኮ ብር ዌይት ሉዝ ካደረጉ በዛ ብር ይበላል። ግን ሰው ያንን ሀቢት ዴቨሎፕ አያደርግም። የሆነ ነገር ልምድ እንዲሆን ከ21 ቀን በኋላ 4% ወይ 8% ዲቨሎፕ ያደርጋሉ።
ግን እንደነገርኩ በጣም ማይንድሴት እንትን ሊሆን ይገባል እንደዛ አይክ በዛ መንገድ ለመከተል ስለዚህ ማይንድሴት እንዴት ነው እናመጣውኛ ማይንድሴት ልታመጣው የምችለው እንደነገርኩ ቀኑን አታስበው ይሄን ያል ጊዜ ይፈጃል የሚለው ነገር አውጣው ከጭንቅላት ከሱም ያንን የምታስበው ከሆነ ያ ጊዜ ሲደርስ ማታሳከው ከሆነ ፍራስትሬትድ ትሆናለህ ከዛ ትዘዋለህ አክቹሊ ላይክ ፊትነስ ላይፍስታይል ነው መሆን ያለበት ነው የሚባለው ነው እንደዛ ብለህ ስታስብ ደግሞ 3 ወር ባልሰራም ችግር የለውም እድሜ ልክ እንሰራለሁ ትላለህ አዎ ኦኬ ያ ስለዚህ እንደዛ ሲሆን ግን ይሆናልላ እንዲ ነው የሚሆነው ፊትነስ ጆርኒ አዎ ስለዚህ ጎልህን በአጠቃላይ ወደ ላይ ነው የሚወጣው ግን እንደዚህ ፍላክቹዌት ያ አዎ ሶ እንደዛ እንዳይሆን ደግሞ ጎልህም እንታረጋለህ መሰለ በሶስት ወር እንዲህ የነ ቦታ ላይ ልድረስ ሳይሆን ወይ በሶስት ወር ሉዝ ላርግ ዌት ሳይሆን በቃ እንዲህ የነ ቦታ ላይ መድረስ ፈልጋለሁ ገብቷላ ያን ዝም ብለህ ጭንቅላት ውስጥ ከተውና ሜቢ ኩክ ሶስት ወር ከመድረሱን በፊት ልደርስበት ይችላል እዛ ጎል ላይ ልታሰካው ትችላለህ ገብቷላ ሶ ቀኑን ተወው የጊዜ የሚፈጀው ምናምን ነገር ተወውና ዝም ብለህ ጎልህን ማይንድ ላይ ፑት አድርገው ዝም ብለህ እዛ ጎል መስራት ነው ኦኬ እስኪ እንደዛ አድርጌ ደግሞ ሞክራለሁ ብዙ ሰው እንደዛ አንደኛ የኢትዮጵያ ምግብ ለእንትን አይሆን ይላል ለስፖርት አይሆንም ሽሮና ጎመን እየበላው እየተደርሳሉ ይላል እና ስጋን ባል ሲመጣ ነው የሚበላው እና አብዛኛው ሰው ሞቲቬሽኑ የሚያጣው በዚህ መስለኛል አይ ቲንክ ለምን በ86 ብር ነው አምበርገር አዙ ቢዩለ ፈልጉት ማዘዝ ይችላል ልክ ነህ ግን ምን ምን አይነት ምግብ ነው ሪኮመንድ ታደርጋለህ አሁን ለምሳሌ ገቤ ሌሎ ሰው ብላ አስቡ አንተ 11ኛ 12ኛ ክፍል እያለ ከሆነ ፕሮባብሊ ከቤተሰብ ጋር ምትኖረው ምናምን ስለዚህ ብዙ ገቢ አይኖርህም ስለዚህ እንደዚህ አይነት ሰው አውጥቶ ኦፍኮርስ ቢዩ ላይ ማዘዝ ይችላል በ87 ብር በርገር ግን ሌላ ቦታ ሄዶ መብላት አይችልም ወይም ፕሮቲን ያላቸውን ነገሮች ሲባሉ ውድ ነው ኢቨን ፕሮቲን ሼኮች ራሱ አሁን ውድ ናቸው በቃ እና ምን ነው ሪኮመንድ የምታደርገው አሁን አንተ ለወጣት ለሆነ ሰው የራሱ ገቢ አካባቢ ያሉ ነገሮች አሉ ስለ ፉል አለ አሁን ባቄላ ፉል ባቄላ ነው ስለብላት ይችላል አተር አሪፍ ነው አተር ብላት ይችላል አተር ምስር ነው ኦኬ ደፍ ምስር ነው ኦኬ እነሱ ኮንት እንትን አላቸው አዎ አሪፍ ከሌሎቹ ይሻላሉ ኦኬ ገብቷል አይ ቲንክ ከ100 ግራም ወደ 12 ግራም ፕሮቲን አለው ኦኬ አሪፍ አማውንት ገብቷል ሶ እነሱ መብላት ይችላል ለውዝ መብላት ይችላል ለውዝ አክቹሊ በጣም ተሰነ ፕሮቲን አለው እንደዛ አይነት ምግቦች ይበላ ምክንያቱም አንዳንዴ ፕሮቲን በጣም ኤግዛጀሬትድ ነው የሚያስፈልገው መጠን ብዙ ሰው በጣም እንትን ይለዋል አንድ ሰው የሚያስፈልገው ፕሮቲን መጠን በጣም ብዙ አይደለም ማለት አሁን እኔ አሁን የሚያስፈልገኝ ፕሮቲን መጠን ማለት ነው አሁን ባለሁበት ኪሎ ሳይሆን ካልኩሌት ማድረገው ማለት በሰውነት 1.3 ወይ ደግሞ 1.5 ግራም ፐር ቦዲ ዌት አብዛው የሚባል ነገር አለ ማለትም አሁን 75 ኪሎ ነኝ ብለ አሁን እኔ 1.3 ወይ 1.5 በ75 ኪሎ አባዛውና ያን ያህል ፕሮቲን ያስፈልጋል የሚባል ነገር አለ ግን በዛ አይደለም አባዛት ያለብህ የምታባዛው በሊን ቦዲ ማስ ነው ሊን ቢሆን ምን ያህል ኪሎ ላይ ሆናለሁ በሚለው ማለት ነው ፋትን ቀንሰው ማለት ነው ሶ ስትቀንሰው ያንን በጣም ትንሽ ነው የሚያስፈልግ ፕሮቲን መጠን በጣም ትንሽ ሳይሆን ካሰብከው ያንሳል ኦኬ ገብቷላ አሁን እኔ ካልኩሌት ሳርክ ፕሮቲን የሚያስፈልገኝ በ68 ኪሎ ነው ካልኩሌት ማድረገው ማለት ነው ገብቷላ ሶ ዝቅ አለልኝ 7 ኪሎ ቀንሰው ኦኬ ከሚያስፈልገኝ ላይ ብዙ ሰው ያንን ካልኩሌት ያደርግና ቀጥታ ያንን ሁሉ ፕሮቲን ማግኘት አልችልም ከየትም ብሎ ይተወዋል ግን አንድ 10 ኪሎ 15 ኪሎ ቀንሰህ ብትሰራው ያንን መጠን ታገኛለ ያንን አማውንት ኦፍ ፕሮቲን ስለዚህ ያው ባቄላ ክክ ምናምን ነገር ብሉ እነሱ ነገሮች ግን አሁን ለምሳሌ አብዛኛው ጊዜ የውጪ ቦዲ ቢልደሮችን ምናምን እንዲ ኢንፍሉዌንሰሮችን ስታይ ሱፐር ማርኬት ሄደው ሲገዙ ለምሳሌ አሁን 300 ግራም ፕሮቲን ያስፈልገኛል ካለ ኤግዛክትሊ 300 ግራም ያለው ነገር ይገዛል ወይም ሌሎቹን ቀላቅሎ 300 ያመጣዋል 300 ያመጣዋል እኛ ጋር እንዴት ነው ሜጀር የሚደረገው እንደዚህ አይነት ነገር ሱፐር ማርኬት ይደረጋል ምስር በልተ ምስር እንዴት ነው ሜጀር የምታደርገው ይገፈ ይልክ ነው ምን ሜጀር የምታደርገበት ወይ አሁን እነሱ አሁን አንድ አሁን ቦዲ ቢልደር አሁን 100 ግራም ያስፈልገዋል ቢባል በቀን ውስጥ 5 የሚመገብ ከሆነ ያን 100 ግራም በ5 ተከፍሏል ሶ 20 ግራም ነው የሚያስፈልግ ፐር ሚል ማለት ነው which is በጣም ትንሽ ስታስበው 20 ግራም በአንድ ምግብ ማለት እንደነገርኩ አሁን ቀደም በ100 ግራም አተር ውስጥ 12 ግራም ፕሮቲን ካለ ቁርስ ላይ ይሄ ምንድነው የሚሰራው የሆነ ምግብ አለ ጻፋቢ ብቻ ምስሩ በሽንኩርት ምናምን ይታሽና ድፍ ምስሩ ማለት ነው በሽንኩርት ምናምን ነገር ታሽቶ በቃሪያ ምናምን ነገር ይታሽና በቃ ከ100 ግራም በላይ ነው እሱ ኦኬ ገብቷል እሱን አንድ ላይ አርገ አንድ እንቁላል ብትጨምርበት ከአንድ እንቁላል 6 ግራም ፕሮቲን አለው ኢዚሊ 20 ግራም ጨረስክ በቃ ቁርስ ላይ 100 ግራም ብዙ ነው ወይስ ትንሽ 100 ግራም በጣም አሪፍ ነው በቂ
ኦኬ 100 ግራም እኔ 100 ግራም ስር ለጭልፋ ምስር ብትበላ ለጭልፋ አንድ ምግብ ሰርቪንግ ማለት ነው። አዎ አንድ ሰርቪንግ በላ። ኦኬ 100 ግራም። አዎ ከዛ ቁርሰን እሱን በላ ስከፈልክ እነሱን እሱን እኮ አምስት ይብላት ይችላል። ይሄን ያልከባር አይደል ምስሩና አንድ እንቁላል ምስሩና አንድ እንቁላል በቃ ብዙ አይደለም ፕሮቲን ታማናለብ ያን ግን ቫራይቲ ላርገው ብለህም ታስብ ከሆነ እንደ ነገርኩ ባቄላዎቹን እናም ነገር እየጨመርክ በደም ሂት ታደርጋለህ። ያ ቁርስ በልታል ዛሬ? ኦፍ ኮርስ እንዴ ይበላል። ፎር ኤግ ዋይትስ እና ሁለት ሙሉ እንቁላል። ኤግ ዋይትስ አራት እና ሁለት ሙሉ እንቁላል። ሌላ ነገር ቲማቲም ምናምን ቅቤ ይዘህ ኦትስ ጋር ነበር የምበላው ብዙ ጊዜ። አሁን ኦትስ ሰለቸኝ ነገር ከዛ ከበዳው ጋር ማዛ ምግብ ነው። አዎ ግን ያስፈልጋል አንተ ይመስለኛል ኦትሱ ያስፈልጋል። ካርቦሃይድሬት ኤኒ ሶርስ መጠቀም ትችላለህ። አሁን ላይ ሳይሆን ፋይበር ኮንቴንቱ ከፍ ያለ ነው ኦትስ። ፋይበርስ የሆኑ ምግቦች ደግሞ የሚያስፈልጉ ኪሎ ለመቀነስ ስታስብ ወይም ደግሞ ብዙ ምግብ አልብላ ብለህ ስታስብ አይነት ነገር አለ አይደለ? አንበላም ከሆን በኋላ ለመጨመር ግራኝ ምግብ እንደዛ እንደ መጠኑ ነው። ግን ኦትስ ያከሳል ያልኩህ ለምንድነው መሰለህ? ያጠግብሃል ገብቷላ ተጣው ተጣግባለ። ከዛ ሴሼት የጥጋብ ስሜት ይሰጣል ለረጅም ሰዓት ሳይረበት ቆያለ ገብቷላ። ለዛ ነው እንጂ እሱን በልተ ሌላ ምግብ መበላ ከሆነ እኮ ችግር የለውም። ወይ እሱን የሆነ በብዙ በቸኮሌቶች ምናምን አድርገህ የምትሰራው ከሆነ ስቲል ዌት ጌን ትበላለህ። ትበላለህ ቸኮሌት ምናምን ትበላለህ ነው አንሄልዚ ስለሆነ ወይ የሆነ መጥፎ ስለሆነ ምናምን ነገር አይደለም። አንሄልዚ ምግብ የሚባል ነገር የለም። አንሄልዚ ዳይት ነው ያለው የምግቦቹ ስብስብ። አንሄልዚ ዳይት ይሰራል እንጂ አንድ ምግብ ስፔሲፊክሊ አንሄልዚ ነው ልትለው አትችልም። ኦኬ አይ ጌት ዩ ቺት ያለ ያ በሳምንት ውስጥ ነው። በሳምንት አሁን ለቀን ነው። በፊት ውድድር ሰሞን አንድ ቀን ነበር። ምንድነው ቺት ዴይ? ምንድነው ቺት ዴይ? አንቀለ ቺት ዴይ ማለት የከፈለከው ምግብ መበላ በቃ ማለት። አሃ ከሩቲን ወጣ ምናምን ነገር ከሩቲን ወጣ ምግብ ነፃነት። የምግብ ነፃነት ምንድነው መስበለው እነዛ ቀኖች ላይ? ሜቢ በርገር ኦር ኩኪስ። ኩኪስ ስታፍ ነው ግን ኢትስ ቺት ዴይ። ቺፕስ ምናምን አሪፍ ነው። ቺፕስ ምናምን ድንች ዘይቱ ብዙ ስለሆነ ሜቢ ብትቀንሰው አሪፍ ነው። አይ እሺ ድንች ቀቅሎ መብላት እሱ አሪፍ ነው። አይ ብዙ ሰው የሚበላው የሆነ የምናውቀው ልጅ ነበረ ግቢ ከኛ ጋር የሚማርና ስኳር ድንች ይዞ ገብቶ በቦይለር እንትን አድርጎ ይበላ ነበረ። አያስፈልግም ያን ያህል ይህን ያህል ሪሊ ካርቦሃይድሬት ሶርስ ነው። እኛም ተከትበን ነበር ለተወሰነ። ግን ቺፕስ የስኳር ድንች አሪፍ ነው። ስኳር ድንች ቺፕስ አለ። ስኳር ድንች ቺፕስ ሪሊ ጉድ ሪሊ አይቻል አቅም ስኳር ሚሞክ አይ ቤት ምናምን ነው ምስራ ብዙ ሬስቶራንት ውስጥ አይሰሩት ብዙ ጊዜ ትራይላት አይ ነበርኝ ሐሳብ ምንድን ነበር ባለፈው ጂም ኤክሰርሳይስ ያደረግን ከብሩክ ጋር ኦኬ ዩ ዶንት ሃቭ ቱ ሜንሽን ዳት አይ ብቻዬን አልሰራው ነው ማለት ብዙ ሰው የሆነ የራሱ አስተያየት የራሱ ምክር አለ አዎ ልክ ነው አዎ በጣም የሚያስቅ ነገር ልንገር እየሰራን ከኋላ ሽፍታ ነገር አለብኝ ጀርበይ ላይ እሱን አይን አሁን ይሄ በስፖርት ይጣፋል አለኝ አዲስ ስፖርተኛ ከሆነ በተለይ አራ ትሬነር ነው ትሬነሮች ናቸው እና ጥያቄ መሰለ የተለያየ እንትን አመለካከት ያላችሁ ሰዎች ነበሩ ተዛቃና ብሩክ እየሰራ ያለ መጣና ነው አይ እንደዚህ አይሆንም እንደዚህ አድርግ ብሎ እሱን ነገረውና ሄደ። ከዛ እሱ ተቀይሮ ነው ምን ይገብጭ ይሰራው ሌላኛው ደግሞ መጣና ብሩክ እየሰራ እንደነበር መጣን ኖ አይ ተስተታል ብሉ መጀመሪያ ብሩክ ወደ ነበረበት ፖዚሽን መለሰኝና እንዴት ነው ይሄን አሁን ኢዝ ኢት ኤግዛክት አርት ነው ወይስ ራስ ፊልም ታደርገው ነገር ነው ማስልስት አንግልን አሳስተስ አሁን አንተ አ ልክ ግሪን አሙኛል ይሄ ነበር ያ የኔ እግሪ በሩጫው ነው ያኔ በሩጫው ነው አ እንጂ በአሰራር እንትን አለ አይደለ? ብቻ እንደ ችግሮችም ላይ መጣ ይችላል አሰራሩ። አሁን በዛ ሰዓት ላይ እኔና ብሩክ የትኛውን ሰው ነው ማመን ያለብን የሚለውን ነገር ጥያቄ አስነስቶብኝ ነበር። ኦኬ እንትን ነው ኤቭሪ ዊክ እኔም ይገርመኛል ነገሮች ይቀየራሉ። የሆነ ዛሬ የሆነ ነገር ያሳዩና እዚህ ሀገር ብቻ ሳይሆን ኦንላይን ራሱ ማለት ነው የሆነ ኤክሰርሳይዝ ያሳዩና የሚቀጥለው ሳምንት ደግሞ ሌላ ሰው ይሄ ኤክሰርሳይዝ ልክ አይደለም የሆነ ጆይንታችሁ ላይ ፔን ይፈጥራል ለዛ መስላችሁ ጥሩ ቢሆንም ግን ይሄ እንትናችሁ ላይ ጆይንታችሁ ላይ ፔን ይፈጥራል እያሉ ኤቭሪ ዊክ እንትን እያሉት ነው የሚሄዱት ገብቷላ። እኔ አሁን ላይክ ለራሴ በፊት የነበሩት ሰዎች የሚሰሩትን ኤክሰርሳይዝ ነው ኤቭሪዴ የሚሰራው ገብቷላ። ምክንያቱም አርጅተዋል አሁን 70-80 ዓመታቸው ነው ሄልዚ ናቸው ጆይንቶቻቸው ሄልዚ ናቸው ኤቭሪቲንግ ሄልዚ ነው ምንም አልሆኑም
ተረዳኝ አይደለ? ሶ እነሱ ምንም ካልሆኑ ያን ሁላ ኪሎ ያነሱ ያንን ኤክሰርሳይዝ በዛ ሁላ ኪሎ እየሰሩት ምንም ካልሆኑ ሜቢ ኢዲዮቲክ የሆነ የማይሆን አስተሳሰብ ሊሆን ይችላል። ግን ያን ሁላ ኪሎ ያነሱ ያንን ኤክሰርሳይዝ እየሰሩት ምንም ካልሆኑ እኔ ኪሎን ቀንሼ ያንን ኤክሰርሳይዝ ብሰራው ምንድነው ችግሩ? ተረዳኛ? ምክንያቱም አሁን ላይ በየሳምንቱ አዳዲስ ነገሮች የሚያሳዩት ሶሻል ሚዲያ ላይ ወይ እየመጡ የሚያሳዩክ እንትን ለማለት ነው። ይሄ እኔ አዲስ ነገር አውቃለሁ ወይ ደግሞ አለ አይደለ እነሱ እንትን የሚሉትን ነገር አንተ ላይ ሪኢንፎርስ ለማድረግ ነው። አዲስ ነገር እኮ እኔ አነባለሁ ወይ ደግሞ አዲስ እንትን እንትን ላለው የሆነ ገብቷል አይደለ ኢንጌጅመንቱን ለማግኘት ሰው አዲስ ነገር ሲያይ ሁሌ እንትን ስለሚል አዲስ ነገሮቹን እንትን ለማለት ማለት ነው። ገብቷል አይደለ? ለዛ ነው አዲስ ኢንፍሉዌንሰሮች አይመቹም ማለት ነው። ኤግዛክትሊ personal take ነው ሌሎቻችሁ? አዎ personal take it makes sense ለኔም sense ሰጥቶኛል። እንደዛ አስቢው ማላቀም ነው እስከዛሬ ድረስ። አንዳንዴም ሲያስፈራሩ ምንድነው ድሮን ጋንግሊዝ የምትሰራ ከሆነ ቅርጽ ይበላሻል ማለት በጣም እንደዚህ አለ። ቤቱ ራሱ ሰርቶት እንትኑ ባርቤሉን እኔ ማረሰው እንደዚህ ነበር በቃ ጀርስ ብረት ሃይ ስኩል ይያለ ማለት ነው። ብረት ስገታ ይመጡና አረ ቁመተን ያሳጥሯል ወዳል ቁመተን ያሳጥሯል ብረት መክፋት ምናምን ይላሉ። እና ሲሪየስሊ ፈርተን እንተው ነበር አንዴም ነበር ይወለ እስክን ረዝም ምናምን ነገር ተለማለ ወነት ነው ስለ ምንም ያገናኘው ነገር ነው ሸት ነው ሸት ነው ገኝማ ግሮስ ፕሌት የሚባል ነገር አለ ወገብ ላይ ሎር ባክ ላይ ማለት ነው። እሱን ኢንጁሪ የምታደርገው ከሆነ ያጋጥማል ቁመታ ያድግ። ግን እሱን ኢንጁሪ ለማድረግ በጣም ኤክሰሲቭ የሆነ ስራ መስራት አለብህ። የማይሆን በቃ በጣም የማይሆን ፎርም የማይሆን ነገር መስራት አለብህ። ይከብዳል እሱን ሲጀምር ለመጉዳት ራሱ አዎ ለመጉዳት ራሱ ይከብዳል። ላይክ አውቀህ ማጎደው ከሆነ አጎደው ገብቷል። ሶ ይሄ ያሳጥራል ምናምን የሚባለው ነገር ነው። ሌላ የሰማው ሚስኮንሰፕሽን አለ እንደዚህ አንተ ያጋጠመ በክብደት ዙሪያ? በጣም ብዙ በጣም ያስገረመ ነገር የፊት እጅና የኋላ እጅ አንድ ላይ መሰራ ከሆነ እጅ ይበተናል። ወዴት ነው አላውቅም። ባይሴፕስና ትራይሴፕስ አንድ ላይ መሰራ ከሆነ እጅ ይበተናል። በአንድ አይነት ቀን ላይ ከሰራ አዎ እኩል እዛው መሰራ ከሆነ ይበተናል ማለት ባይሴፕስ ሰርተህ ትራይሴፕስ ከሰራ ባይሴፕስ ሰራው ትርጉም የለውም አያድግም ባይሴፕስ ማለት ነው። ጣፋችሁን ሰብስቡ የሚባለው ማለት ነው። ጡቻ ሰብስቡ የሚባል ደግሞ አለ። ሌላ ከኋላ የኛው ሰራ ይሄን ይበተናል። ኤግዛክትሊ ይሄኛው ይበተናል። አዎ ይሄ ብሮ ሳይንስ ምናምን ነው። አዎ ብሮ ሳይንስ ነው። ከኤክሰርሳይዝ በኋላ ወዲያው ሻወር የምትወስድ ከሆነ ደም ይበተናል። ፓምፕ የሆነ ፊል አድርገህ ከዛ ሻወር ስትወስድ ፈታት ሌለ ወዲያው ሻወር የምትወስድ ከሆነ ጡንቻ ይጠፋል። ነው ልክ አይደል? እዛ ሻወር የማትወስድ ተግማሙ እንዴ? አንዳንድ ሰዎች ተይዟል። እሸት ነው። ሌላ አለ? ሌላ ምን አለ? This is the wildest. This is wild. እንዲህ ሰው እኮ እንደምስል አንድ አረኔ ዶክተር ነው ምናምን አለ ከዛ ታምኖ አለ። አንተንም ግን እንደዛ እያመንን ብዙ ነገሮች ነግራል። አይ ስታስበው ሴንስ አይሰጥም። ለምሳሌ አሁን ጂም ገብተህ ሳትታጠቡጣ ማለት ላብ ይጠቅምሃል ደግሞ ምናምንም ደግሞ ሚል ይኖራል። ገባ ኦብቪየስሊ እኮ ስትሰራ ብለድ ፓምፕ ስለሚያደርግ መስል ይጨምራል ስታየው ለራሱ። ኢዘር ዌይ እኮ ትንሽ ከቆየ በኋላ መጥፋቱ አይቀርም። ስለታጠብ ስላልታጠብ አይደለም ግን አትታጠቡ ለዚህ መስል ብለድ ፍሎው ነው ፓምፕ የሚባለው ነገር ነው። ገብቷል ላይክ ይወጣጣራል ሰውነት። ከዛ ሰው ሻወር የማይወስድ ከሆነ እንደዛው እንደጠነከረ የሚወጣ ከሆነ እንደዛው እንትን የሚል ይመስላል። ድሮ እንደውም 6 ኪሎ ድባብ ጂም ይባላል እዛ ሰራ የነበረ ጊዜ ይሰሩና ሻወር ወስደው ከዛ ቶሎ ይመጡና ፓምፕ አድርገው ይወጣሉ። ብሮ ሳይንስ ማን በጣም እውነት የሚገራርም ነገር ነው። ከዛ እነሱን ሄደብት ነግራቸው ደግሞ አይሰሙማ። ሁሉ መሰርቼ ምናምን ይላል። ግን አሪፍ ሰውነት ላይ ናቸው። ያ ሰውነት እኮ ለመገንባት ብዙ እንትን አይጠይቅም አይደለ? ይህ እኮ ሚስኮንሰፕሽኑ እኮ ከሰውነቱ ሰርተዋል እኮ ስፖርቱን ሰርተዋል። ጅስ ድርን ቴክ ተሻ ግን ታክሲ ውስጥ ብቻ ያጥናሉ ሰውነት። ሌላ በጣም ከባዱ ነገር እዚህ ሀገር ምንድን ነው? የእግራችን ቀጫጭን ነው እንደ ማንኛውም ኢትዮጵያ እኛ መግቀጭን ነው። ብሩክ እንግዲህ የራሱን ተማመን ትልቅ ነገር ብላልና አዲያ ሳይክል ላይ ምናምን መንዳት ለእግር ጥሩ ነው። አሁን ለምሳሌ የቢዩ ዴሊቨሪ ልጆች አይታቸው ከሆነ በቃ በሳይክል ነው ሲሄዱ የሚሉት ምናምን ምግብ ዴሊቨር ለማድረግ ከቦታ ቦታ ተፍ ሲሉ ነው የምናገኛቸው። የእግር ጡንቻቸው ይጨምራል ለምሳሌ እና ጥሩ ነው ከአመጋገብ ጋር ተስተካክሎ። ይልቅ ጂም ውስጥ ስገባ ግን ሳይክሎች አሉ አይደል? እዛ ላይ ስሰራ እኔ ምንም እግሬ ጋር ምንም አይሰማኝም።
በጣም ወይ ረጅም ሰዓት መስራት አለብኝ ይሁን ነገር እንዲሰማ ኢቨን ጨምሬው በጣም ረጅም አው ረጅም ሰዓት መስራት ከሆነ ሰዓት በኋላ ይለምዶ ይሁን አላቀ ምንም ፊሊንግ አይኖርም ከዛ ይልቅ ብረት ይዘምና አንቁጭ ብድግ ይወጥል እንት ካልፍ መስልክ ይሄ ባት ከጉልበት በታች ያለው ማለት ነው የኢትዮጵያዊ ብቻ ሳይሆን black men don't have calves የሚባል ነገር አለ ብዙ ጥቁር ሰዎች እዚህ ሀገር ብቻ ሳይሆን world wide calf መስላቸው ባት መስላቸው ትንሽ ነው ኦኬ ከላይኛው ስታስተያየው የታችኛው ትንሽ ነው በጄኔቲክስ የተነሳ ነው እንጂ ሳይሰሩት ቀርተው ወይ ሌላ ነገር አይደለም በጄኔቲክስ የተነሳ ነው ገብቷላ ትሬን ታረጋለ የተወሰነ ታሳድጋለ አሁን እኔ ለራሴ ከበፊቱ ሳስተያየው አድጓለክ በጣም ትልቅ ነው ብዬ ነው ማስበው ከዛ በሞራል በኮንፊደንስ ምናም ቁምጣ አርግ ይወጣለው ከዛ ሰው ያዩና ምን አስበ ነው ነው ይገብቷላ ለራሴ ተቀይሯል ወይ አድጓል ግን በቃ ካልፍ መስል ጄኔቲካሊ ጥቁር ሰዎች ብዙ ጥቁር ሰዎች እንትን ያላችሁ አዎ ስለዚህ የኛ ልጅ ብቻ ይመጣ አይደለም አበሻ ልጅ ብቻ አይደለም አዎ ተሰርተን ዮነ ያህል ታሳድገዋል ከዛ በኋላ ግን በቃ ከዮነ ሰዓት በኋላ ግን አዎ ይሄ እንደምታስበው አንተ እንደ ሌሎች አፐር ቦዲን ከነሱ እኩል ታረጋውና ግን ስቲል ሎወር ቦዲ ወይ ካልፍ ባተ ማለት ነው ከነሱ እኩል አይሆን ምንም ብታረግ ብትበላም ብትጠጣም ሜቢ ካልፍ ሰርጀሪ የምታረግ ከሆነ ፕላስቲክ ሰርጀሪ ምና ያ ካልፍ ሰርጀሪ ያለ ይደረጋል ለእንደ ብዛ ደረጃ ድረስ ኮንሰር ከሆነ እንጂ ማለት ብረስት ኢምፕላንት ምናምን ነገር እንደዛ አይነት ነገር ካልፍ ኢምፕላንት ወንዶችም አየ አንዳንድ ቦታ ላይ ማበጠ ሴቶች ብቻ አይ ግን ውድድር ምናምን ታስብ ከሆነ እንጂ አያስፈልግም ኖርማል ሰው ከሆንክ በትሬኒንግ የምታመጣው ካልፍ ወይ ባት መስለ ዲሰንት አሞንት ግን ለውድድር ያ ዲስኳሊፋይ አያስደርግም በሰርጀሪ ማሰራ ሪሊ ካረለም ሁሉንም ፓርት እንደዛ ብታሰርግስ ግን የሆነ ሰዓት ላይ አናቹራል ይሆናል ሁሉም ነገር እኮ ግን በቃ ሲታይ ያ ሰውዬ በቃ ደስ አይልም በሽተኛ ይመስል ኮ አዎ ደስ አይልም ላይክ ሾልደር ምናምን ነገር እንትን የሚሉ ሰዎች አሉ ሾልደር ኢምፕላንት ሳይሆን የሆነ የሚወሰድ ነገር አለ ላይክ ትከሻን የሆነ መስል ግሩፕህን ለብቻ ያሳብጣል አብሲን የሆነ ሰውዬ ኢንተርኔት ላይ ግራጁ ምናምን በጣም ትልቅ ይጆናል ምናምን ኤግዛክትሊ ያ እንደዛ ኢንጀክት የሚደረጉ ነገሮች አሉ የሆነ ኮምፓውንድ አለ እና እንደዛ ወስደው የሚወዳደሩ አሉ ግን ስታያቸው ቦዲ ቢልዲንግ ላይ ውድድር ላይ ማን ውጭ ያሉ ውድድሮች ላይ አሁን የሚፈለገው ምንድነው ሞር ናቹራል ሉኩን ይፈልጉታል ኦኬ ገብቷል አይደለ ይሄ ሰው አይቶት ሪሌት ሊያደርግ የሚችለው ሉክ አይተህ የማይደብርሃል አይደለ ወይ ነገር ያስጠላል ማተር አይነት ኮሜርሻል የሆነ ሉክ ልታስተዋውቀው የምትችለው ሉክ እንደዛ ነው የሚፈለገው ቦዲ ቢልዲንግ ላይ ተወዳድረህ ነበር እዚህ ሀገር ያለው ላይ ያ እንዴት ነበር እሱ ኤክስፒሪየንስ እንገረን መቼ ነበር አይ ቲንክ ኦልሞስት 8 ወር ሆኖታል እሺ ያ ኦልሞስት 8 8 ወር ሆኖታል እና እንትን ነው እንዴት ገባ ምናምን ኦኬ ፕሪፑ ከባድ ነበር ለክስ ተዘጋጅ ለሶስት ወር ለአራት ወር ፕሪፕ የሚባል ነገር አለ preparation stage ማለት ነው ቦዲ ፋትህን ለመቀነስ የምታደርገው እንትን ነው አመጋገብ ስትሪክት ይሆናል ኤክሰርሳይዝ ኢንቴንስ ነው እሱ ኤክሰርሳይዝ በፊት ኢንቴንስ ነው አሁን ኢንቴንስ ነው የተወሰነ ካርዲዮ ትሰራለህ ቦዲ ፋትህን ለመቀነስ ማለት ነው እና ያቺ ሶስት ወር አራት ወር በጣም ስቃይ ነው በጣም ስቃይ ሜቢ የመጀመሪያም ስለሆነ ሊሆን ይችላል ማለት የመጀመሪያ ስለሆነ ስለ ራሴ ላይ አክብጆው ነገሮችን አይነት ነገር አላለ ሜቢ ማቅለል ይችላል ነበር አይነት ነገር እንደዛ ሊሆን ይችላል ግን በጣም ከባድ ነበር ሶስት ወር አራት ወር ጧት ተነስተ ቤት ምናምን አላዋራቸው ዝም የሞተ ሰው ነገር አላለ ስራመድ ኢነርጂ የለህም ዞር ለሰው ለማውራት ምናምን ነገር ኢነርጂ አይኖርህም ዝም ለነም ትራመደው ምግብን ትበላለህ ጭንቅላት ያለው ኤቭሪዴ ጂም ላይ ነው በቃ ትነሳለህ ትራመዳለህ የሆነ ነገር አረጋለሁ መለሳለሁ ወይተኛለሁ ወይ ክላስ መግባት ካለብኝ ገባለሁ ከዛ ማታ ጂም ገባለሁ ያ ነበር እንት ነው ወዝት ወርዝት በጣም ላይክ በውድድሩ አስፔክት ሳይሆን ራሴን ሳየው አላሰብኩም ነበር እዛ ደረጃ ላይ ደርሳለሁ ብዬ ገብቷል ቦዲ ፋቴን ቀንሼ እውነትም ስታንዳርድ ይሄ ትክክለኛ ስታንዳርዱ ይሄ ቦዲ ቢልዲንግ ስታንዳርድ ሌቭል ላይ ያለውን አማውንት ኦፍ ቦዲ ፋት ደርሳለሁ ብዬ አላሰብኩም ነበር በቃ የሆነ ቀንሼ ቦዲ ፋቴን ሌግ ሴፓሬሽን ባይ እግሬ ሴፓሬትድ ቢሆን መስሎቹ ጀርባዬ በደንብ ሴፓሬትድ ቢሆን ምናምን ነገር አሪፍ ነው ብዬ አስቤ ነበር እንትን ያልኩት ከዛ አራት ሳምንት አንድ ወር አካባቢ ሲቀረው የሆነ የሚሆን ነገር መሰለኝ ግሉተስ ስትራይትድ ይሆናል መቀመጫው ማለት ነው ምን ይሆናል ስትራይትድ ይሆናል ኤቭሪ ፋይበሮች ይታያሉ መቀመጫ ላይ ያሉት ማለት ነው መስሎች አሉ እና እንዲህ ስንጥቅጥቅጥቅ ይላሉ ሜቢ እዚጋ ፎቶ እንትላለ ኢንስታሪ አለ የሆነ እንደዚህ ብለ ያሉ እና ግሉትህን ብቻ ስትራይትድ ይሆናል ገብቷል አለ ከኋላ ኤቭሪ መስል ግሩፕ ይታያል እና እንደውም ከውድድሩ በኋላ እነሱ ፎቶዎች ፖስት አድርጊያቸው እንደውም ሚም ተሰርቶበት ነበር ፌስቡክ ላይ
የ77 ነበር ደግሞ የውድድር ቁጥሬ። እና ገብቷል ብዙ ሰው አይገባውም። አንድ አይገባውም ሁለት ምክንያቱም አይተውት አያውቁማ። ገብቷል በእነሱም አፈርድም። ይሄ እንትን የሚባል ነገር አለ አይደለ? የማታውቀውን ነገር ስታይ ወይ ስትል ያን ነገር ትፈራውና አታክ ነው የምታደርገው። ገብቷል። እና ሁሉም ሰው ውድድሩ ላይ ከዳኞቹ እስከ ተመልካቾቹ እና ሁሉም ሰው በቀይ ምን ሆኖ ነው ይሄ ልጅ ቺን መታከል ሆኖ የመጣው? ገብቷል አይደለ? ቀጭን እኮ ነው መስል እኮ ጨምሮ ነው መጣት ያለበት ወይ ደግሞ ኪሎ ጨምሮ ነው መጣት ያለበት አይነት ሐሳብ ነበር የነበረው ሁሉም ሰው ከዳኞቹ እስከ ሁሉም ሰው ማለት ነው። ገብቷል። ግን በትክክል ቦዲ ቢልዲንግን ከሆነ የምታስበው የመጀመሪያ ክራይቴሪያው ኮንዲሽኒንግ ነው፣ ፋትህን ማጥፋት ነው። ገብቷል አይደለ? ኤቭሪ መስል ግሩፕ ሲታየው ያንን ሰው ኤቭሪ መስል ግሩፕ ሊታይ ይገባል ሁሉም ነገር ማለት ነው። That's crazy. Yeah, biology መጽሐፍ ላይ ያለው ስኬለተን አለ። Yeah. አዮ that's crazy. በጣም ያስፈራል። ኦኬ ያዩ ያስፈራሉላ። ስንት ሰው ነበር የተወዳደረ? በዲቪዥን እንትን ተብሎ ነበር። በኪሎ ነው ዲቪዥን? በኪሎ አዎ። ከ68 እስከ 73 የኛ ነው። ከዛ ከ73 እስከ 80 አለ። ከዛ ከ80 በላይ አለ። የእናንተ ዲቪዥን ስንት ሰው ነበር? ማጣሪያ ነበር መጀመሪያ። አይ ቲንክ ማጣሪያው ላይ እርግጠኛ አይደለሁም። ሜቢ 30 ሰው በጣም ብዙ ሰው በልጠሃል ማለት ነው። ስንተኛ ነው የወጣው? ሶስተኛ። ሶስተኛ ነው የወጣው? አምነበት ነው ሶስተኛ የወጣው ወይስ ዳኞቹ እንትን አድርጎ ነው ምናምን ብላል? እንትን እንደዛ የምታስብ ከሆነ አታሻሽል የሚባል ነገር አለ። በቃ ገብቷላ። እንደዛ ማሰብ የለብህም። ከተሸነፍክም ተሸነፍክ፣ ካሸነፍክም አሸነፍክ፣ ወደ ቀጣዩት ነገር ነው ማለፍ ያለብህ የሚባል ነገር አለ። ግን ዳኞቹ ልክ አልነበሩ። ምንድን ነው የሚታየው? አሁን ዩዥዋሊ እንደዚህ ውድድሮች ላይ ምንድን ነው የሚታየው? የሰውየው አሁን የሆነ ሰው መጥቶ ቅርጽ ሲያሳይ ምናምን ምንድን ነው የሚያዩት? ምን አይቶ ነው ይሄ ሰውዬ ከዚህ ሰውዬ ይበልጣል ምናምን የሚሉት? አሁን የእኛ ሀገር ላይ አሁን የዛኔ ያዩት መስል ማስ ነው። ማን ነው ትልቅ የሚለው ነገር ነው ያዩት። ግብዳው ማን ነው? ኤግዛክትሊ። የሆነ ተራ ውድድር ነገር አድርጉት። ገብቷላ። የሆነ ማን ነው ትልቅ ይሄ አይነት ነገር አለ አይደለ? ስለ አሁን ኤቭሪ ተወዳዳሪዎቹን እንትን ማለት ሳይሆን ተወዳዳሪዎቹን የሆነ ብዙ አልሰሩም ወይ የሆነ አላለፉትም ስቴጁን ምናምን ነገር እያልኩ ሳይሆን፣ ግን ሄደ ብጠይቃቸው ይሄንን ሶስት ወር ምን አድርጋችኋል ሄደ ብለህ ብጠይቃቸው ማለት ነው ብዙ መልስ አይመልሱልህም። ምንም ስላላረጉ ማለት ነው? ኖ አይ ምንም ስላላረጉ ሳይሆን ሜቢ የሆነ ነገርማ ያደርጋሉ። አዎ አድርገዋል። አዎ ኤግዛክትሊ። ከበፊቱ አመጋገባቸው ሜቢ ሊቀንሱት ይችላሉ እንጂ ለኮምፒቲሽን ብለው አስበው ኮምፒቲሽን እኮ አለብኝ እንዲህ ደረጃ ላይ መድረስ አለብኝ ብለው ገብተዋል አይደለ? በዛ ምክንያት የተበሳጨሁት እንጂ ኤኒባዲ ማሸነፍ ይችላል ምንም ትን የለብኝም። ግን አትሊስት ያ ሰው ሶስት ወሩን ተሰቃይቶ ወይ ደግሞ የሆነ ነገርን አሳልፎ የቀረበ ሰው ቢሆን እና ቢያሸንፍ ያ ሰው እያየሁት ሲጀምር አይቼ አውቀዋለሁ። ገብቷል አለ እያየሁት ያን ሰውዬ ይሄ ሰውዬ ከኔ በላይ ሰርቷል፣ ይህን ሶስት ወር ከኔ በላይ ስትራግል አድርጓል፣ ከኔ በላይ እንትን ብሏል፣ ለፍቷል፣ ይገባዋል ይሄ ሰውዬ አይነት እይታ ወይም እንትን ለማንም አልነበረኝም። ገብቷላ። ለውድድር ስፔሲፊካሊ ብለው ያደረጉት የተለየ ነገር የለም። በዛ ምክንያት ነው እንትን ያልኩት እንጂ ኦብቪየስሊ አሪፍ ሰውነት ነው ያላቸው ያሸነፉ ልጆች። አንተ ግን ያው ከነሱ የተሻለ ነው የነበረው በዛ ሰዓት ላይ። አሁን እነሱ ከት ቢያደርጉ ወይ ያንን ሶስት ወር አራት ወር ስቴጅ ቢያልፉ ማለት ነው ከኔ የተሻለ ሰውነት ይኖራቸው ነበር። መቀመጫ የለም፣ ፎቶውን እያዩት የለም። ታውቃል እኮ እሱ ነው መቀመጫው ጋር ሄድክ ደግሞ የምር የለም አጥፍቶታል። ስጋ የለውም ምንም። እና እንደዚህ ነገር ነው ማለት ነው? አዎ በቃ ፋይበር ብቻ ያለው። ጋዴም እንትኑ ነገር አለ አይደለ? የሚንቀሳቀሱ ፋይበሮች ነገር እንደዛ ነገር። ጋዴም እሺ ቆይ ስኪን ማለት ይሄ ጀርኒክ ማለት ነው ከፊዚካል ቤኔፊት ያለፈ ምን ነገር አግኝተህበታል? ጓዴ አንድ ያዙ ከውድድሩ እንትን ሳንወጣ ምንድን የተሸለምከው? ዋንጫ ሰርተፍኬት። ዋንጫና ሰርተፍኬት ዋንጫ አግኝተሃል? ዋንጫ አይ አንተ አይ ቲንክ ዩቲዩብ ላይ መሰለኝ ያዩት። አንተ ያዘጋጀው ላይ ግን ፕሮቲን ሼክን የሰጣችሁ? ኦ ጎንደር የክብደት ማንሳት ውድድር አዘጋጅቼ ነበር። አዎ ትንሽ ነገር ናት እሷ። እንኳን ራስህ አዘጋጅተህ ነው በራስህ እንትን ምናምን ዝም ብለህ ሄደህ? አዎ ትልቅ ነገርም አልነበረም። እመጣለሁ ጎንደር እንትን የምትሉ ከሆነ በፊትነስ ዙሪያ ምናምን እንትን የምትሉ ሰዎች ካላችሁ መጥቼ ሆነች የተወሰነ ውድድር አዘጋጅተን ፕሮቲን ሼክ እንትንላለ ምናምን ነገር ብዬ ነበር። የት ነው እንደዛ? ሰው ጠብቀኝ ብዙ ሰው አልጠብቅኩም ነበር። እኔም ገርሞኛል። ብዙ ሰው ታዋቂ ነው እንዴ ልጅ እዛ ሀገር ምናምን እያለ ነበር። እንዴት ነው እሱ ነው ያደረከው? በምን ፕላትፎርም ነው? በቲክቶክ እና በዩቲዩብ። በቃ እንደዛ ብቻ ብለህ ሄደ ነው ያዩ ሰው የጠበቀ? ሄድኩ ሲጀመር ለዛ ብቻ ብዬ አልነበረም የሄድኩት ስፔሲፊክሊ።
የእህቴ ልደት ነበር እና እሱ ስለነበረ እግረ መንገዴን እስኪ ልሞክረኝ ነገር አልኩና ተናግሬ ሄድኩ። ከዛ ብዙ ሰው ጠብቀኝ። ደስ ያላቸው ግን ፕሮቲን ሼክ ነው። ኦፍኮርስ እሱ ብቻ ሳይሆን ደስ ያላቸው የሆነ አለ አይደለ እርስ በራስ መተያየታቸውም ደስ አላቸው ነገር ገብቷል። የሆነ አማውንት የሆነ ተወዳድረህ የሆነ ነገር ስትሸለም ያለው ስሜት አለ። ትንሽ ነገር ነው አውቃለሁ ግን እንዴ ውድ ነው ፕሮቲን እንዴ? አይ ነው ፕሮቲን ነው ሳይሆን ፕሮቲን ሼክ መሆኑ አሪፍ ነገር ነው ያለኩ። ፕሮቲን ሼክ መሆኑ ሳይሆን ላይክ ኢቨንቱ ትልቅ አልነበረም። ይሄ ታስቦበት ከሁሉም ከየአካባቢው መጥተው ሰዎች ምናምን ነገር አይደለም። በቃ እዛው ሰፈር አካባቢ ያሉ ሰዎች ናቸው የመጡት። ግን ስቲል ቢሆንም የሆነ ሴንስ ኦፍ እንትን ሰጥቷቸዋል። ገብቷል። አንተ አታስብም ከዚህ በኋላ እንደዚህ ውድድሮች ማዘጋጀት ምናምን? አሁን እንትን እያልን ነው ኤክስፖ ለማዘጋጀት እየተሯሯጥ ምናምን ነገር ነው። በፊትነስ ዙሪያ ማለት ነው። የተለያዩ ጂም ቤቶች፣ የተለያዩ ስፖርተኞች፣ አትሌቶች ምናምን ነገር አናግረናል። የራሳቸው ድንኳን ኖሯቸው ገብቷላ እንዲህ ተደርጎላቸው አያውቅም ከዚህ በፊት። ሲገቡ ምናምን ተቀብሎ ተጨብጭቦ ምናምን ሰው ይቀበላቸዋል። ግን ያንን ሰውዬ አግኙት እዚህ ቦታ ላይ አለ ተብሎ ለራሱ ድንኳን ተሰጥቶት ፎቶዎች ተሰጥተውት የራሱ ፎቶዎች ተሰጥተውት አድናቂዎቹን እያገኘ እየፈረመ እየሰጠ አድቫይስ እየሰጠ ምናምን ነገር ያለበት ስቴጅ አለ አይደለ? ተመቻችቶላቸው አያውቁም ብዙዎቹ። በመኪና ሲያልፉ እንዲህ እንዲህ ብሶ አለ መንገድ ላይ ሲሄዱ ሜቢ ሰው እንትላቸዋል። ግን በትክክል አንድ ቀን እነሱም ለራሳቸው ወስደው ለአድናቂዎቻቸው በትክክል ዋን ኦን ዋን ሆነው አናግረዋቸው አያውቁም። ገብቷላ እንደዛ ነገር ለማዘጋጀት እንትን እያል ነው። በጣም አሪፍ ነው። ጥያቄ እንቀጥል። ከእንትን በተጨማሪ ከፊዚካል ቤኔፊቶች ከፊዚካል ጌንስ በላይ በላይ ሳይሆን ከሱ በተጨማሪ ምንድን ነው ህይወት ላይ ያየኸው ለውጥ በዚህ ጀርኒ ላይ? የመጀመሪያ ውድድሩ እንዳለቀ ማለት ነው። የሆነ እኔ የምልህ በአጠቃላይ ፊትነስ ጀርኒ በአጠቃላይ ፊትነስ ጀርኒ ነው። እሱማ በጣም ሜንታሊ ኢን ኤቭሪ ዌይ እንትን ብሎኛል። እነሱን እስኪ ንገረን። ኦኬ አሁን ለምሳሌ ቴምት የሚያደርጉ ነገሮች አሉ አይደለ? የሆኑ አንዳንድ ነገሮች ዙሪያ የሚያጓጉ ነገሮች የሚያጓጉ ነገሮች ምናምን ነገር ያንን ጉጉትህን ኦቨርካም እንዴት እንደምታደርገው ያስተምራል። ገብቷል። አሁን ኤኒቲንግ አያጓጓኝም ሳይሆን የሚያጓጉኝ ነገሮች ግን ማለፍ ይችላለሁ። ገብቷል። አየዋለሁ ይሄ ነገር አሪፍ ነው ምናምን፣ ግን መተው ይችላል ያን ነገር። በምግብ አስፔክት ብቻ ሳይሆን ዊልፓወርህን ይጨምርልሃል። በጣም ዊልፓወርህን ይጨምርልሃል። ገብቷል። እና በሌሎች ነገሮች ዙሪያ የሆነ ጫና የሚያድርብ ከሆነ ማለት ፕሬዥር ነገር አለ አይደለ? የሚሰማ ከሆነ አሁን ስለ ፈተና ላይ ቴንሽን የሚባል ነገር አለ ምናምን፣ ይሄ ግቢ ውስጥ ምናምን ነገር ማለት ነው። እሱ ጭራሽ የለም። በፊት አስታውሳለሁ ጎንደር የነበርኩ በጣም እዘጋጃለሁ ለፈተና፣ በጣም አጠናለሁ ምናምን ነገር፣ ግን ስቲል ይጨነቅ ነበር። ገብቷል። ውስጤ የሆነ ፍርሃት ነበር ፈተና ውስጥ ከመግባት በፊት። አሁን ግን ዝግጅቴ ከዛ በታች ነው፣ ግን አልፈራም። ውስጤ የሆነ እንትን ነገር አለ። ገብቷል። ፕሬሸሩን መቋቋም እችላለሁ። ስለዚህ ሶሻል ላይፍ ላይም እንደዛ ነው ብዬ አስባለሁ። ማለት በጣም ፕሬሸር ያለው ዲማንዲንግ የሆነ አይነት ሲቹዌሽን ውስጥ ስትሆን ያንን መቋቋም ትችላለህ። ኤግዛክትሊ አይደለ? ግን ከአኗኗርህ ላይ ሆነ ኔጌቲቭሊ ያመጣብህ ነገር የለም? ማለት አሁን ለምሳሌ ዛሬ ማታ ከጓደኞች ጋር መገናኘት ነበረብህ፣ ግን አንተ ጂም መሄድ አለብህ እና እንደዛ ያንተ ላይ ደግሞ ኮምፕሮማይዝ ያደረግብህ ነገር የለም ላይክ ፐርሰናል ላይፍ ላይ? ኦኬ እንደዛ የሚባል ነገር አለ? ጓደኞቻችሁን ታስቀይሟቸዋላችሁ ወይ የሆነ ጂም የሚያበዙ ሰዎች ወይ የሆነ ስራቸውን የሚያበዙ ሰዎች ምናምን ነገር። ግን ኤርሊ ስለሆነ የጀመርኩት ይህንን ጉዞ ማለት 12ኛ ክፍል እና ዩኒቨርሲቲ እንደገባው ስለሆነ የጀመርኩት ይህን ጉዞ እኔ አካባቢ ያሉ ሰዎች ወይም ጓደኞቼ ያውቁታል ወይም ይረዱኛል። ገብቷላ ሲጀመር በዚህ ዙሪያ ያሉ ሰዎች ናቸው ጓደኞቼ። አንድ ሁለተኛ ነገር ደግሞ እኔ ሳላብራራ ራሴ ምን ማብራራት አይጠበቅብኝም። ሶፊ ዛሬ ጂም መግባት አለብህ አይነት ነገር ነው የሚሉኝ። በጣም አሪፍ። ገብቷላ የሆነ አሶሲየት ያደረግኳቸው ዙሪያ ሰዎችም አለ አይደለም፣ እነሱን አይደለም ወደ ጂም ይዣቸው ሄድኩት፣ ከጂም ተነስቼ ነው እነሱን ያገኘኋቸው። ገብቷላ ከዚህ ላይፍ ስታይል ተነስቼ ነው እነዛን ሰዎች የተዋወቅኳቸው። በጣም አሪፍ። እንደዛ ስለሆነ ያውቁታል፣ ሁሉንም ነገር ያውቁታል። እነሱም እንዳንተ ናቸው አንዳንዶቹ። አዎ የሚሰሩ ልጆች አሉ፣ ሲመቻቸው የሚሰሩ ልጆች አሉ። እንትን አይደለም ይሄን ያህል ሲጀምር ሰርክሌም ብዙ ትልቅ አይደለም። ሰርክል ትልቅ አይሆንም። እንዲህ አይነት ላይፍ ውስጥ እንትን የምትል ከሆነ ማለት ጂም በጣም ጊዜ ይህን እንትን ይገለዋል እያልኩት አይደለም። ሜቢ እኮ ጂም ውስጥ ለሁለት ሰዓት ወይ ማክሲመም ሶስት ሰዓት ብቆይ ነው የቀረውን ምንም እኮ አታደርግም። ግን ሜንታሊ ፕሪቲ በጣም ኦክፓይድ ያደርጋል። ገብቷል። ወተህ እንደፈለግ አበላም እንደፈለግ አጠጣም
እንደፈለክ እንትራትልም ማምሽታችልም ከዚህም ገብተ በጊዜ መተኛት አለበት ለገጣ ተነስተ አዎ ሰውነትን ሪከቨር ማድረግ አለበት እነሱ ነገሮች አሉ። እና እነሱ ነገሮች እንዳሉ ሆነው ስትዋወቃቸው የተዋወቃቸውን ሰዎች እነሱ መተኛት አለባቸው ገብታላ እነሱ በሚከተለው ቀሪ ሪከቨር ማድረግ አለባቸው። ስለዚህ እንትና ይሉኝ ኦኬ መጀመሪያ ጠየቅ ትዚላል ብሩክ ሴቶች እንዴት ነው ምንድነው የሚሉ ለዚህ ሰውነት ማለት ኮምፕሊመንት ያደርጓል ወይስ እኛ ምን ሰማው ሚስኮንሰፕሽን ነው ላይክ ዳድ ባድ ነው የሚሉ ሴቶች ነው ነገር ኦኬ እንትን ነው ዲሚኒሽንግ ሪተርን ነው የሚባለው ላይክ መጀመሪያ የሆነ ቦታ ሲደርስ ሰውነት አሪፍ ነው ገብቷላ ይሄ አሪፍ ሰውነት ደንደን ያለ ሰውነት አለ ምናምን አሪፍ ነው ምናምን ከዛ ይቅርጽ ተወዳዳሪ ሆናል ይገብቷላ ከዛ ይጣፋል ሰውንጂ ይጣፋል ማለት ኢንትረስት ስለሚጣፋ ነው ወይስ አቴንሽኑ የሚቀንሳል ዝም ብሎ አይ ቲንክ የኔም ኢንትረስት ወይ ቢያንተም ኢንትረስት ይቀንሳል እንደዚህ አይነት ነገሮችን አይቻቸው አላቅም ወይ ቦታ ሰጥቻቸው አላቅም ገብቷላ ተውንጂ በዚህ ድሜም አዎ ለምንድነው አላቅም ግን ጭራሽ አስቤውም አላቅም እንደዚህ አይነት ነገር ገብቷላ ወይ ሪሌሽንሺፕ ነገር ወይ ደሞ በቃ በኩል ታስባለ ስራ ጂም ነው ምሮም ጂም ነው ሩቲንም ጂም ነው እንትንም ይባል ነገር አለ ጂም ምሰሩ ከሆነ ከሴቶች ጋር ማለት ልባችሁ ወይ ሴቶች ማዋራት ልባችሁ ወይ ለዛ ይባል ነገር አለ ለምዶ ይሄን አልሰማለ እኔ ብዙ ማቃቸው ወንዶች እንደውም ጂም ይገቡት ያው ቀሚስ ለመሳብ ነው አዎ ፓኩን ምናምን ስታይለት ደስ ብሎ እንዲህ ስትነካለት ግራፊክስ ሆነ ዞምቢ ግራፊክስ እንደዛ ምናምን ነው እንግዲህ ምናቀው ግን አይ ቲንክ እነዛ ሰዎች ማለት ነው መጀመሪያም የሆነ አማውንት ኦፍ ኢንተራክሽን ነበራቸው ከሴቶች ጋር ገብቷላ ከዛ ያንን ነገር ብንጨምርበት አሪፍ ይሆናል ኦሬዲ የነበረኝ ኢንተራክሽን ይጨምራል እንትን ነው እንጂ አሁን እኔ ለምሳሌ በፊት ያልነበረውን ነገር አሁን ስፖርት በሳራ ይመጣሉ አይነ ነገር ቢያስብ አስብ አይነት ተምጀምር ሰው ኮንክ አይመጡም ግን እንትን ነው ስታስቡ ሜንታሊ አንተ ለምሳሌ በፊት ኮንፊደንስ ካለበረ በሰውነት ላይ ልክ ሰውነት ፊት ይሆነ ሲመጣ ኢንሴኩሪቲን ይቀንስላል ነገር ይቀንስላል ኮንፊደንስ ቡስት ስለሚያደርገው ያ አዎ ግን በፊት ደሞ ያለ አሁን ሰውነት ላይ ሰራ አይደለ ግን how to approach a girl አታቅ አንኒ ምይመስለኝ ምን እንታቃለ አሁን ሚገርም ሰውነት አሁን እንዳንተ አይነካልኝ እዚህ ጋር ተቀምጪ ትመጣለች ዋው እዚህ ጋር መጣ ምናምን እዚህ ጋር እንዲማሳጅ ታደርገኛለች ይሄና ላምን ብሩክ ምናምን ብለካኝ አስነካኝ ወራው እንዲንደርልኝ ፍሌክስ አርግልኝ አዎ እስኪ እንዲህ ግን አይ የምር ግን ቢባሉን ንገር እንደዚህ ስትሰራ ሰውነት ላይ ሴቶች ሳይሆን ወንዶች ናቸው ሞር የሚያደንቁልኝ አይደለ ላይክ ምን ያህል ጊዜ እንደሚፈጅ ምናምን ያቃሉ ስለዚህ እንደዛ ካልኩ አይቀር እኔም በጣም ላደንቅል ፈልጋለሁ የምር ማች ጸዲ ነው ማለት አይ yes sir so ትሬን ታደርጋለ ሰዎች ብዙ ጊዜ ኤጅ ግሩፓችሁ ከስንት እስከ ስንት ነው ትሬን የሚደረጉ ሰዎች ላይ ማስል ቢልድ ለማድረግ ነው ብዙ የሚመጣው ሰው እንዴት አይነት ብዙዎቹ ፋት ሉዝ ለማድረግ ነው ኤጅ ግሩፓቸው ተለቅቀናል ኤጅ ግሩፓቸው ከ25 በላይ ናቸው ብዙዎቹ ከ25 በላይ ስለዚህ ወጣቶችም አሉ ማለት ነው 25 አንድ ሰው ነው ያለው ከዛ ይቀሩት 28 እና 30 ዎች ስለዚህ በድራፍት የተገበ ቡርጭ ላይ ማይክሮፎን የነበረው ጠያቂ እንትነው የሆነ ማህበረሰብ በኤጅ ቢንከፋፍለው ለስፖርት ሞር ፍላጎት ያለው የትኛው ነው ለክ ተላልቅ ሰዎች አይ ቲንክ ለጤና ሲባል ብቻ እነሱ ላው ለጤና ነው እንጂ ይገባሉ ስፖርት አዎ እንትም ላይ ያስቡ የሆነ ያው ከዚህ በኋላ ወይ ውድድር ብለው አለን ብለው ማያስቡም ኦሬዲ አግብተዋል ኦሬዲ ልጅ ወልደዋል ስለዚህ ሰውነቴን ሎንጄቪቲ እንዲኖረኝ ረዥም ጊዜ እንድኖር እና አትሊስት ከማርጀቴ በፊት ሰውነቴን የሆነ አሪፍ ቦታ ላይ አድርሼ ልየው የሚለው ነገር አለ አይደለ ምክንያቱም ወፍራም ብዙ ወፍራም ሰዎች ድንገት አይደለም የወፈሩት ከድሮ ጀምሮ ወፍራም ናቸው ገብቷል እና ሴትል ካረጉ በኋላ ወይም ሁሉም ነገር ከተመቻቸላቸው በኋላ እስኪ አሁን ላይ ሰውነቴን ማድረግ የምችለውን ነገር ልየው ብለው ገብቷል ይጀምራሉ ከሱም በፊት ስትራግል ያደርጉ ነበር ስራ ላይ ነበሩ አሁን ላይ ያሉበት ደረጃ ላይ ለመድረስ ግን አሁን ላይ ያሉበት ደረጃ ላይ ከደረሱ በኋላ ወዴት ነው የምንቀጥለው ወዴት ነው ኔክስት ስቴጃችን ወይ ግሮዛቸው ግሮዛችን ወዴት ነው ብለው ያስባሉ ሲያስቡ ራሳቸውን ሲያዩ ራሴን እንትን ማድረግስ እንደዛ ነው የሚያስቡት ከዛ ይመጣሉ ይጀምራሉ ስለዚህ አሁን እንደዚሁ ሶሻሊስት እናስበው
ልጅ ያሉ ብዙ ኤክሰርሳይስ አላደረጉ እንደዚህ ሰዎች ከዛ እጃቸው እየተደረሰ ይነሳልኝ ከንሲደር ማድረግ ይጀምራሉ። እዚ የሆነ ስራና ስፖርትን አንድ ላይ ማስኬድ ከባድ ነገር ሆኖ ነው ወይስ ስፖርቱን ከጀመርክ በኋላ ዲሲፕሊኑ ስታዳብር አክቹሊ ማኔጅ የሚደረግ ነገር ነው ብለህ ታስባለህ? ሁለት እንትን ያለው ሁለት መንገድ ነው ያለው። አንዳንድ ሰዎች የሚያስኬዱት አሉ ስቲል አሁን አንድ ማሰራው ሰው እንደውም ገና እየሰራ ነው ገና ግሮ ያደረገ ነው በስራው ፊልድ ላይ ማለት ነው በስራው ፊልድ ላይ ገና ግሮ ያደረገ ግን ሰውነቴንም መንከባከባለብኝ ወይም መቀየር ይችላል ብሎ ያስባል። አብሮ ሁለቱንም ነገሮች ያስከይደ ነው ፕሮግራም አመቻችተ ምናም ነገር ይመጣል አሰራው እንትን ይላል። አንዳንዶቹ ግን በፊት በጣም አያስጨንቃቸውም እንደዚህ አይነት ነገር ገብቷል አይደለ የተመቻቸ ኑሮ ለቤተሰብ ይልፍጠር እንጂ ሰውነቴ ምንም ይሁን ምንም አያገባኝም አይነት ነገር አለ አይደለ። ምክንያቱም ሁሉም ሰው ግዴታ አሁን ይሳውራ ግዴታ ሁሉም ሰው ስፖርት መስራት የለበትም ግዴታ ሁሉም ሰው ጂም መግባት የለበትም ገብቷል አይ ቪዲዮዎችን ሰራኔ ግዴታ ጂም ግቡ ወይ ደግሞ ግዴታ የሆነ ነገር አርጉ ምክንያቱም ጂም የሆነ በጣም የሚገርም ነገር ነው ወይ ምናምን ይያልኩ አይደለም ስቲል ህይወት ላይ ዊል ፓወር ለመቆጣጠር ወይም ደግሞ የተሻለ ሰው እንድትሆን የሚያስተምር ብዙ ነገሮች አሉ ገብቷል ግን እነዛ ምክንያቱም እንደዛ ስለሆነ እነዛ ሰዎች ግዴታ ያንሳት ጂም ያስቡ ያ ደውታለ አረ ተወኝ እኔ ስንት ስራ ያለብኝ ሰው ነኝ ስንት ጭንቀት ያለብኝ ሰው ነኝ አንደርስታንደብልም ነው ደግሞ አይደል አንደርስታንደብል ነው አዎ ጭንቀት አለባቸው ግን ኮስት ያረጋቸዋል ወደፊት ኤግዛክትሊ አዎ አሁንም ኮስት ያረጋቸዋል ግን ጂም መግባት ውድ ነው የጂም እንትን ለምንድን ነው አይ ጂም የግዴታ መግባት የለባቸውም የሚለው ጨምረ እንድናወራ ወደዛ ይሄድ ነበር አዎ ቤት ውስጥ መስራት ምናምን አይ ነው አይደለም ወይስ ከናካቱ ያትግቡ ነው ነው እንደዛ ሳይሆን ያደጉ ይያለ ወይም ስራ እየሰሩ ይያለ እኔ ለጂም ጊዜ የለኝም ምናምን አረተውኝ ምናምን ብለው የሚያስቡ ሰዎች አሉ። ግዴታ ጂም መግባት አይጠበቅባቸውም ገብቷላ ግዴታ የሆነ ዓለሙን የሚቀይር ነገር አይደለም ጂም ያ ገባይ እንትን የሚል ነገር አይደለም ገብቷላ ኮድድከው እና መስራት የምፈልከው እና ከሰራው የተሻለ ሰው ትሆናለህ ወይ አዎ የተሻለ ሰው ትሆናለህ ግን ግዴታ የተሻለ ሰው ለመሆን ግን ጂም መግባት የለብህም የተሻለ ሰው አዎ የተሻለ ከምትሆነው አሁን ጂም ስትሰራ through everything physically የተሻለ ሰው ትሆናለህ discipline አዎ discipline everything ይኖራል ስለ አሁን ኮኪነስ ወይ የሆነ ጉራ ነገር ሳይሆን እኔ ከማንም ጋር ተቀምጪ any ቦታ ላይ ከማንም ጋር ተቀምጪ ያን ሰው ያያየሁት ማለት ነው any field ላይ ላሸነፈ ይችላልው ሚል አስተሳሰብ አለኝ any field ማለት any field ላይ any field ላይ ስለ confidence boost ይፈጥዋል አዎ ይሄ ስፖርቱ ዙሪያ ሳይሆን ቢዝነስም እኩል እንጀምር ማን ያድጋል የምትል ከሆነ ጀምርና ካንተ ቀርማለሁ እሱ ነገር የመጣው ከጂሙ ነው የሚመስል አዎ ለኔ ከጂሙ ነው ኦኬ አረ ተሰራ ቴስቶስትሮን እንትን ይፈጣል ያ ያ አሱ ወደዛ ኮንቨርት ያደርጋል ይሄ እንኳን የተፈጠረው ጉዳይ ነው የሚመስለኝ ሪሊ ዩ ኮምፒቲቲቭ ነህ በፊት ግን አልነበረም ያ ነገር ኦኬ ገብቷላ እና ጂሙ እንትን ካልኩ በኋላ ሜቢ ውድድሩንም ካለፍኩ በኋላ ምናምን ነገር መደረግ የማይችሉ ነገሮች በያሰብኳቸው ነገሮች ካረኩ በኋላ ገብቷላ ሴንስ ኦፍ እንትን ሰጠኝ በፊት እንደዛ አልነበርኩም ጭራሽ እንደዛ አልነበርኩም የሆነ ወሬ ሲጀምር ሜቢ ሻይ ሆኜ ወይ ፈርቼ ተወዋለሁ ያንን ነገር ወይ በቃ በአጠቃላይ ወይ ፈራለሁ ወይ ያን ሰው አይኑን አላየውም እንደዛ እንደዛ አይነት ነገሮች ገብቷላ ግን አሁን ላይ anything እንትን ቢለኝ ለምን እኩል ቢዝነስ አንጀምርም ታዲያ ሮክ የሆነ ሮክ መሰለኝ የሆነ ቪዲዮ ላይ አይቼው ምንድነው ፖይንቱ አንድ ነገር ለመስራት ለምሳሌ አዲስ ቢዝነስ መጀመር ሊሆን ይችላል ኦር ኤኒቲንግ ኤልስ ሊሆን ይችላል የነሱ አድቫንቴጅ ኮምፒቲቲቭ አድቫንቴጃቸው ኦሬዲ ላይፍ ስታይላቸው ላይክ ስኬጁላቸው ምናምን ሴት ተደርጓል ለምሳሌ ጧት 11 ሰዓት መነሳት ካለበት ጧት 11 ሰዓት ሁሉ ጊዜ ይነሳል ልክ እንደ ወታደሮች ማለት ነው ወታደሮች አንድ ጊዜ ያለመዱት ካልቻላል አልጋቸው በትክክል ማንጠፍ ይሆን አስተጣጣፍ የቴምጅ አስተጣጣፋቸው ምናምን አንድ የሱን ፓተርን ከለመድከው በኋላ ሌሎች አክቲቪቲዎች ላይ ያ ነገር የገባ ይደር which makes it ያን ነገር አኮምፕሊሽ ለማድረግ ይቀላል አላ ይሄም እንደውን ታቃላ ለኔም ይመስልኝ ስፖርት ላይፍ ላይ ያሉ ሰዎች እንደዚህ ብለው ያወራሉ ግን ሚሊተሪ ላይም በሴንቲ ሚሊተሪ ላይም እንደዛ ግን ዲሲፕሊንህን በደንብ ካልቲቬት እንድታረገው ሊረዳ ይችላል ያ አት ሴም ታይም ደሞ አሁን ለምሳሌ ቀድም የሰጣቸው ኤግዛምፕሎች አሉ አይደለ መጀመሪያ ላይክ ይሄ ማቴሪያል ሰክሰስ ልጨርስ የሆነ ነገር ላይ ድረስ እንደዛም ለማድረግ የሆነ ያ ዲሲፕሊን ያስፈልጋል ገብቷል እና ከዛ በኋላ ወደ ጂም ከገቡ ያው ፊዚካሊ ላላቸው ዲሲፕሊን ሜቢ አበላላቸው ላይ ዲሲፕሊን ላይ ኖራቸው ይችላል ግን ጧት መነሳት ላይ ስራ መስራት ላይ ምናምን
ምንም ስለሚለውጥላችሁ ነገር ላይኖር ይችላል። አይ ኮምፒቲቲቭ አድቫንቴጅ ይኖራችኋል እንደዛ ለከ ኤክሰፕት ኦሬዲ ፓተርኑን ሴት አድርገውታል እንጂ ኦሬዲ ቢዝነሳችሁ ሰክሰስፉል የሆኑ ሰዎችማ እነሱም ኦሬዲ ፓተርኑን ሴት አድርገው ጨርሰዋል። ዊል ታክን አባውት ምንም ኤክስፒሪየንስ የሌለው ሰውና ኤክስፒሪየንስ የሌላችሁ ሁለቱም ሆኖ ቦዲ ቢልደር የሆነ ሰው ግን ለምንድን ነው የጂም ፕራይስ ውድ የሆነው? አፎርደብል ብለህ ታስባለህ? ሞኒ ልብስ ነበር ላይክ አሁን ለማንኛውም ሰው አክሰሰብል ብለህ ታስባለህ? ጂም አይደለም ስፔሻሊ አንተ የምታሰራበት ጂም አይደለም። አይ ልክ ነው ሞኒ ልብስ ነው እኔም ሁሌ ማስመው ነገር ነው እንደዛው ድ መሆን አለበለበትም ፊትነስ ከሆነ እዚህ ሀገር እንደ ለግዥሪ እየታየ ነው። ኤግዛክትሊ ገንዘብ ያለው ሰው ነው ጤንነቱን የሚጠብቀው አይነት እንትን ነገር ላይ ያለ ነው እንደዛ መሆን የለበትም። ውጪ ያሉትልክ እንትኖች ለምን አይሆንም ማለት ቆሺ አርጊመንት ምንድነው ማይሆንበት መሆን የለበትም መሆን የለበትም እኮ ለምን ቢለክታስ ምክንያቱም መንግስት ያንን ማዘጋጀት አለበት ማለት ነው። ኮምፒቲቲቭ የሆኑ ጂሞች ቢከፍት መንግስት ገብቷላ ጸዳጸዳ ያለቃ ያላቸው ጂሞችን በርካሽዋ ጋር አርጎ እንትም ቢል ለምን እንደዛ እንዳልኩ ታካለ ለግዥሪ ነው ቢያስባሉ ለኢትዮጵያ ሀገር ለጂም መክፈል የምር ለግዥሪ ነው። አለበለዚያ የጂም መክፈል ካልቻልክ ቤትህ በሲሚንቶ ሰርተ ምናምን ክብደት ማንሳት ይችላል መሮት ይችላል አይደለ? እና አንተ ለምድር እዛ መተለው ማለት ወይም ደግሞ የሰፈር ጂሞች አሉ ውድ ያሉን አንተ መስራበት ነው ውድ ነው አይደለም አይደል እንዴ? ጀነራሊ ስፒኪንግ የትኛውም ጂም ቤት ብትሄድ አዎ በአጠቃላይ ስታየው ውድ ነው። ኖርማል ብረት ቤት ምናምን አለ እንዴ? እሱ ምን ምን ውድ ነው? የቱ የትም ሰፈር ያለው በየሰፈር ውስጥ ያለው እሱ ወልቷል መስራት ለሚፈልግ ሰው ያ በቂ ነው በቂ ነው። እሱ እንደሚልህ ምንድነው ያን ያህል መውጣት ነበርበት ወይ ዋጋው? አዎ ያን ያህል መሆን ነበርበት። የለማ ቤት የለማ ባለው ቤት ራስ እንደዛ መሆን ነበርበት ወይ ዋጋው ነው የሚልህ? የለማ አይደለማ ይሄ እኮ የካፒታሊዝም ጉዳይ ነው። አይ ኖ ኢትስ ካፒታሊዝም ጌም ግን ስታስበው አንተም ብትከፍት እንደዛው ድርም ታራ አክቹሊ ማሽኖቹ ኢማጂን ባልፎ ካልኩሌት እናደርገው ነበር አይደል? አንድ መጀመሪያ ብቻ ነው አወጪው ነው አይም ጀስት ሴይንግ ለክ እሱ ራሱ በመሃል አመት ነው የምትመለሰው ምን ያርሰው አንዴ ነው የምትመለሰው መጀመሪያ ሂሳቡን ቁጭ ብለን እንሰራለን በኋላ እንደዛ እኮ የተደረገው እክ ውድ የሆኑ በመከያት እኮ ለማስገቢያ ማይ ቀረጥ ምናምን ምናምን ነገሮቹ ውድ እንትን ስለሆነ ነው። አሁን ሌላ ጂም አለ አይ ቲንክ ወደ ቦሊ ብሉብሉ አካባቢ ነው ዋጋው በጣም ፌር ነው። እቃዎቹ ደግሞ በጣም አሪፍ እንትኖች ናቸው። ፐልስ ፊትነስ ይባላል ያ ፐልስ ፊትነስ ወደ ቦሌ ቡልቡል አካባቢ ነው ሻሮት እና ርካሽ ነው። ርካሽ ነው ስለ ከሌሎች ጂሞች ያላቸው እኩል ሆኖ እቃዎቹ ግን ዋጋው አሪፍ ነው ገብቷል። እንደዚያ የሆነበት ምክንያት ልጁ ሲነግረኝ ሲያስገቡ እቃዎቹን አይ ቲንክ ረስቸዋለሁ ግን ብቻ ከቀረጥ ነፃ አይነት እንዲሆንላቸው አይነት መንገድ ተመቻችቶላቸው ነው ያስገቡት። የጂም እቃዎች ሲሆኑ የጂም አክሰሪዎች ሲሆኑ ለሁሉም ሰው እንደዛ ቢደረግ መንግስት አሁን እዚህ ጋር አሁን አየህ አሪፍ ነገር መስራት ይችላል። እዚህ ሀገር መሰራት ይችላሉ ማሽኖች በዛ ሳይሆን አሰራውም ትሬድ ሚሉ ምናን ይከብዳል። በዛ እንደዛ ሳይሆን ሲያስገቡት ብቻ ቀረጡ ነፃ እንዲሆንላቸው ያስገቡት እነሱ ጓጋ ይጨምሩ። ግን አብዛኛው ላይክ ሰፈር ውስጥ አሉ ያልካቸው ጂሞች እኮ እቃዎቹ እዚሁ የተሰሩ ናቸው አብዛኞቹ። ትሬድሚልናን እንኳን ይኖራቸው ትሬድሚልናን ብረት ምናምን ይኖራል የሳይክል ይኖራል ይሄ ምንድነው የሚሳበው ስትሪንግ እሱም ይኖራል። እሱም ሳይክል ነበር ሳይክል ማረም ቢኖ ሳይክል ባለፈው እንትን እያየን አለበት ቲክቶክ ላይ እንደዚህ እንደዚህ የሚያደርገው ማሽን ሰርቶ ላይክ ምሮ ይባሉ ይሄ እንደዚህ የሚሮጡበት እንደዚህ ያረጉ ኤሊፕቲካል ወይ ክሮስ ኤሊፕቲካል እሱን ሞዲፊክ ሰርቶ ሲሰሩበት ነበር በብረት ሰርቶ ኤግዛክትሊ እነዚህ አይነት ጂሞች መስራት እዚህም ሰፈር አለ እንትን የሚያደርጉ ልጆች ጠዋት ጠዋት ነው ማታ ማታ ልክ ሲመጡ መኪናቸውን እያቆሙ እዚህ አስፋልት ላይ አስፋልት ሙዚቃ ከፍተው ምናምን ትንሹ ያችን መርገጫዋለች አይደል እሱ እንኳን ለሙድ ነው ይመስለኝ ኤክሰርሳይዝ የሆነ ፓተርኑን መልመዳቸው ራሱ ሁሉ ጊዜ እዛ ጋር ሚሄዱ ለወሬ ነው ይመስል ከዛ በኋላ ድራፍት እኮ ነው የሚሰጡት አረ ትላልቅ ሰዎች ናቸው እኮ ለዛ ነው ለዛ ነው ሰዎች አላዩ እንደውም ማለት ነው አብዛኛው ለጤና የሚጫወቱ ኳስ የሚጫወቱ ሰዎች ልክ ተጫውቶ እንደጨረሱ የሚያደርጉት ጥፍ እንደዛ ነው የሚያደርጉት በሲንግል ነው በቃ ለሙዱ ነው አገባ አይ ለሙዱ ሳይሆን ብዙ ሰው የሚያስበው መሰለኝ ያቺን ኤክሰርሳይዝ ስንሰራ ሪዋርድ ካሎሪ በቃ 1000 ካሎሪ አቃጠልን ብለው ነው የሚያስቡት ሰው ቢራው 500 ቢሆን 500 አቃጥለናል እኮ ዛሬ ብለው አስበው ነው የሚያስቡት ለቀልድ ነው እኔ ልንገር እንደዚህ ብዙ አቃሉ ኳስ የሚጫወቱ ተለቅ ያሉ 40 ምናምን ለመገናኘት ነገር መሰብሰቢያ ነገር በቃ መሰብሰቢያ ነው ስፔሻሊ ሁዱድ ኮራ ከዛ በኋላ በቃ ስጋ ቤት ይገባል ቀኑን ሙሉ ዛት ሁላል ብቻ ግን አሪፍ ነው እናንተ አላችሁ የራሳችሁ እንደዚህ ቲም ምናምን ውጪ የምትወጡት ምናምን አይ ቲንክ የሆነ ጂም ነበር መሰለኝ
የራሳቸው ኮሚኒቲ አላቸው ከዛ በሳምንት አንዴ የሆነ ቦታ አሮጦ ይመጣሉ ምናምን ነገር እንደዚህ አይነት ስታፍ ያረጋሉ። አዎ ጂማችን አለው ግን የኔ ሳይሆን የጂሙ የራሱ አለው። ኦኬ አኔ በሩጫ ምናምን ስለማላምን እንደነገር ሩጫ ስለጉዳይ ምናምን ነገር በካርዲዮ አታምና በካርዲዮ አላምንም። ዋው ገብቷላ በካርዲዮ ማጠቃየ ሳይሆን ካርዲዮ ያስፈልጋል ለሄርቴልስ እንጂ ለፋትሎስ ሳይሆን ለሄርቴልስ። ኦኬ ፋትሎስን ልታረግ የምችለው አመጋገብህን በመቆጣጠር ነው። ብዙ ሰው ያንን ስትነግረው ስለማይወደው ነው ማረክ ስለማይፈልግ ነን። ብዙ ሰው ስቴጅ ውስጥ ለሁለት ሰዓት ለአንድ ሰዓት ምናምን እየሮጡ ነው የምታያቸው። ገብቷላ ስለማይፈልጉ ነው ምግባቸውን መቆጣጠር ስለማይፈልጉ ነው። ግን ለውጥ አያዩም ደግሞ አንድ ሰዓት ሁለት ሰዓት ሮጠው ለውጥ አያዩም። ከዛ ግን እኮ ሁለት ሰዓት ሙሉ ምሮጠው ምናምን በቃ የኔ ሰውነት ለዚህ አልተፈጠረም ማለት ነው ብለው ይተውታል። አመጋገባቸው መቆጣጠር ስለማይፈልጉ ገብቷላ። ካርዲዮን ደግሞ ኤክስቴንሲቭ ስታደርገው እንደኔ ትጎዳለህ። ብዙ ነገሮች አሉ ገብቷል አይደለ? ሎወር ባክ ይጎዳል። ሜኒ ሰውነት አካል ላይ ስትረስ ታሳድራለ። በሳምንት ምን ያህል ትሰራለህ ታዲያ ካርዲዮ? 3 ቀን ሜቢ 2 ቀን ወይ 3 ቀን። ጂምስ በየቀኑ ነው የምትሰራው? ጂም በሳምንት 6 ቀን። ለሚጀምር ሰው ምን ስንት ቀን ነው የሚመከረው? ላይ እየጀመሩ ከሆነ 3 ቀን ቢጀምሩ በሳምንት 3 ቀን ቢያደርጉ ታሪፍ ነው። ምንድነው የሚጎዱት? ላይክ 5 ቀን 6 ቀን ቢሰሩ ሰውነት ሪከቨር ለማድረግ በጣም እንትን ይላል ይቆያል። አሁን እኔ ስለምድ የለመድክ ሰው ስትሆን ሰውነት ሜቢ በ24 ሰዓት ውስጥ ወይ ደግሞ ከ24 ሰዓት በታች ሪከቨር ያደርጋል። ፋይበሮቹ ቶሎ ሪከቨሪ እንትናቸው ከፍ ያለ ነው። ጀማሪ ስትሆን ግን ፋይበር ቲር ያደርግና ከ48 አወርን በላይ ሊፈጅብ ይችላል። ገብቷል? አሁን ሌግ ሰርተ ለአንድ ሳምንት ላትነሳ ትችላል። ግጣማ መሆን ማለት ነው። አዎ ገብቷል? ጂም ስገባ ስቲል ሌግህን ፊል ያረከው ነው። ገብቷል? ደረጃ ስትወጣ አዎ። እና ያ ስላለ በሳምንት 3 ቀን ስላይት ኤክሰርሳይዝ ሰራና ከዛ ሰውነትህ ራሱ እንድትገፋ ያደርጋል። የሳምንት 3 ቀን ኤክሰርሳይዙ ይለምደውና ሰውነትህ ምንም ስሜት አይሰጥም። ከዛ ያኔ 4 ቀን ታረጋዋለህ፣ ከዛ 5 ቀን ታረጋዋለህ፣ ያክ ተሳድገዋለህ። እይ እንትን ይባሉ አሁን ብረት ስገፋ በትናንሽ ብረት 5 ኪሎ ባለው ብረት ብዙ ሬፕ መስራትና ትልቅ ኪሎ ባለው ትንሽ ሪፒቴሽን ድግግሞሽ መስራት ምንድነው? አዎ ትንሽዬ ለቅርጽ ትልቂ ለስጋ ምናም ይባላል። አዎ እንትን ነው ጀማሪ ኮንክ እሱ ላይ ጨረሻ አታስቦስ ለሱ ዝም ለኮንፈርታብል የሆነ ወይት አንሳና ከ10 እስከ 15 ባለው ሬንጅ ውስጥ ሰርተ በቃ አቁም። ጀማሪ ኮንክ ከ10 እስከ 15 ድግግሞሽ ነው? ከ10 እስከ 15 አዎ ድግግሞሽ ማለት ነው። ሶስት ሴት ሶስት ቴሱን ከ10 እስከ 15 ሰርተ አቁም እሱ ጋር ጀማሪ ኮንክ ማለት ነው። ያው እንደዛ የተባለው ጎል ዝም ለ ስቴብል የሆነ ጎል አይምሮ ውስጥ እንትብለ እንድትሰራ ነው። አዎ ግን ትንሽዬ አድቫንስ ያረክ በሄድክ ቁጥር ሴት ስታስብ ወይም ደግሞ ሪፒቲሽን ስታስብ ወይ ደግሞ የምታነሳውን ክብደት ስታስብ ማድረግ ያለብህ ምንድን ነው? ከአምስት በላይ የሚያሰራ ክብደት ይሁን፣ ከአምስት በታች የሚያሰራ አይሁን። ከአምስት በላይ የሚያሰራ እስከሆነ ድረስ እሱን አንሳውና መስራት እስከማችል ድረስ ስራ። ሜይ ቢ 6 ድረስ ሊሆን ይችላል የምሰራው፣ 7 ድረስ ሊሆን ይችላል የምሰራው። ገብቷላ? ብቻ ከአምስት በላይ ያሰራ ግን ቶሎ ፌል ያስደርግ፣ ቶሎ ይድከም ያን ክብደት እየሰራበት ማለት ነው። ገብቷላ? ምክንያቱም ጂም ውስጥ ዋናው እንትን ዋናው ጎል ገብተህ ስትሰራ ማለት ነው መስልህን ኤግዞስት አድርገው ወይ ቱ ፌሊየር ድረስ ወይ ደግሞ ክሎዝ ቱ ፌሊየር ትሬን አድርገው ነው። ሜይ ቢ ለሁሉም መስል ግሩፕ ላይ ሰራ ይችላል ይሄ። ገብቷል? አሁን ለሾልደር ትልቅ ክብደት ማንሳት አትችልም። ሳይድ ሬዝ የሚባለው ቦታ እሱ ስትሰራ ትልቅ ክብደት ማንሳት አትችልም። በሱ ኬዝ ሲሆን ደግሞ ከ35 በታች እስከሆነ ድረስ ፌል የምታደርግበት ቁጥር ያንን ክብደት ተጠቀመው። 35 ሪፒቲሽን ኤክሰርሳይዙ ማለት ሳይድ ሬዝ ሲሆን ወዲያ ወዲያ ነው የምትሰራው ሲጀምር። 35 ሪፒቲሽን። ገብቷል? ለጀማሪ አይደለም ይመጪ። አዎ ለጀማሪ አይደለም። ትንሽ የከሄድክ በኋላ ከአምስት በላይና ከ35 በታች የሚያሰሩን ክብደቶችን ዝም ብል። ብዙ ሰው የሚሳሳተው ምንድነው ጂም ውስጥ ከ12 እስከ 15 ላይ ማቆም ያለባቸው የመሰላቸው ግን ከዛ በላይ መስራት እየቻሉ ያቆማሉ። ክብደቱን ቢጨምሩት አይሻልም? ግን ኤግዛክትሊ ክብደቱን ጨምረውት እንደምንም ብለው ከ12 እስከ 15 ቢሰሩ ዛት በጣም አሪፍ። ግን 20-30 መስራት የሚችሉበትን ክብደት ይዘው ከ12 እስከ 15 ነው መሰራት ያለበት ብለው አስበው ምንም ሳይመስላቸው ኤክሳይደክማቸው ያቆማሉ። ለዛ ነው ብዙ ሰው ግሮ ማያደርገው። ክብደቱ ፌሊየር ነው ትሬን ማድረግ ያለብህ፣ ክብደቱን እያከበድከው መሄድ ወይ ደግሞ ሬፕቲሽኑ እየጨመርከው መሄድ፣ ከሁለት አንዱ ማለት ነው። ትሬነር ኮንክ ምን ያህል ጊዜ ሆነ? 3 ወር ኦልሞስት 4 ወር ሊሆን ነው። ኦኬ ታስከፍላለህ? ኦፍኮርስ። ምን ያህል ታስከፍለው? የሚፈልግ ሰው ካለ ብዬ ነው እንደ ምርጫ ዲም አርጉኝ ስለተላለፈ ኢንስታግራም ላይ እንደ ሰው ነው ፕራይስ እንትን መታረገው ወይ ፊክስድ ነው ፕራይስ? ኦኬ ለሁሉ ያ እሺ
ግን ይለያያል አመጋገባቸውን እኔም ኮንኩ ማስተካከላቸው ወይ ደግሞ አመጋገባቸውን ማላስ ግን አሁን ላይ መጀመሪያ ነበር እንደዛ ያልኩ የነበረው አሁን ላይ ግን ግዴታ አመጋገባቸውን እኔ ማስተካከላቸው ለምላቸው ምክንያቱም እኔ ጂም ውስጥ የተወሰነ አሰራቸው አለ አይደል ከዛ የፈለጉትን ገብተው ይበሉና ከዛ ከትንሽ ጊዜ በኋላ አልተለወጥንም እኮ አትችልም ማለት ነው የሚባለው አይነት ነገር እንዳይመጣ ገብተዋል ግን ዳይታቸውን ኮንትሮል ማድረግ ይችላልው ብራምና አዎ ዳይታ ጽፌ ሰጣቸዋለሁ ያንን ይበሉታል ለታምናለ የሚበሉት አሉ ይታየዋል ሰውነታቸው ሲለወጥ ካልበሉት አልበያው ያስታውቃል ገብቷል ሰው ዳይታቸውን ሰጣቸዋለሁ ኤክሴስ ከኔ ጋር ይሰራሉ ይሄን እስከበላችሁ ድረስና እኔ ምላችሁ እስከሰራችሁ ድረስ የምትፈልጉት ጎል ላይ ትደርሳላችሁ ብለን ምን ጀምሮ ስንጀምር ግን አሁን አንተ ቲክቶክ ላይ ምንድነው መለጠፍ የጀመርከው መች ነው መለጠፍ የጀመርከው ቲክቶክ ጀመርኩት እና በቶሎ መሰለኝ ፎሎወርም ያገኘው አይ ቲንክ አምስተር ሆነ አይ ቲንክ አምስተር ለምድሮ ቲክቶክ ላይ ወይም ሶሻል ሚዲያ ላይ ወር ዩቲዩብ ላይም ብለው መልቀቅ የጀመርከው ስራዎች የዛሬ 3 አመት ነበር የከፈትኩት ቲክቶክ በትክክል ከፈትኩና ከዛ አንዱ ለቪዲዮዎች ፖስት አደረኩ እና ኢንጌጅመንት አልነበራቸው ማንም አያያቸው ምናም ነገር እና ቀው ይሄ ነገር ለኔ አይደለም ወይ ደግሞ ፈራሁና አይነ ነገር አለ አይደለ ከዛ ደለትኳቸው ቪዲዮዎቹን ይገርሳላ ከዛ ቲክቶክ ጭራሽ አይቻላቅም ከዛ በኋላ ጭራሽ ተጠቅም ያለቅም ጭራሽ ስለ ጭራሽ ከዛ አሁን ባለፈው ከአምስት ወር በኋላ ዝም የከፈትኩና ያኔ የወሰንኩት ለመክፈት ከውድድሩ በኋላ ነው ፌስቡክ ላይ ምናምን ላይ ስድቡ ሲበዛ ሜቢ የተወሰነ ሰው እንዲያቅባር ስለዚህ ነገር እኔ እንደዛ የሆንኩት ገብቷል አለ ለውድድር ተብሎ ነው ለውድድር ላይ እንደዛ መሆን አለባችሁ የሚለውን ነገር ለማሳወቅ ገብቷል በአጠቃላይ በፊትነስ ዙሪያ ያለውን ነገር ለማሳወቅ ብዬ አስቤ ከፈትኩ ቲክቶክ ከዛ በኋላ ከፈትኩና በፊትነስ ዙሪያ ያሉ ፖስቶችን ሳይ ሁሉም እንትን ናቸው ይሄ ቫልዩ ፕሮቫይድ አያደርጉልህም ይጣሉላ ነበር አይደል እንዴ ቲክቶክ ላይማ እኔ 30 ኪሎ አነሳለሁ እኔ 200 ኪሎ አነሳለሁ ምናምን እየተባባሉ አንድ ሰው አሁን አንድ ሰው 200 ኪሎ አንስቶ ስለጮኸ ካሜራው ላይ ላንተ ምን አይነት ቫልዩ ነው ፕሮቫይድ የሚያደርገው ተረዳኝ አይደለ መሰለ 200 ኪሎ ነው ምናምን ሲታፕ ሰራለሁ ብሎ ስኳት ሰራበታሉ እግሩ እንዲትሻል ኦኬ እሺ ዋች ዳት ቪዲዮ ካገኘን ነው ያው አይ ቲንክ ታግ አርገውኛል የሆነ ቻልሰራም ቁጭ ራሱ አይልም ቻው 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 ተልና ያለበት ምናም ከዛ የጮኸ ምናም ለውኝ ምናም ነገር ለሁለት ነው እንደዚህ አርጎልኝ አስቀምጦልኝ ቀበቶ ውስጥ የሆነ ነገር ከተው አይደለ በቃ አይቷል አይቷል እሱ ነው ማለት ስዋይፕ ባርክ ቁጥር በፊትነስ ዙሪያ ያስደነግጥ ነገር ያኔ ከፈትኩለት ማየው የነበረው እንደዛ አይነት ቪዲዮዎች ነው ገብቷላ ስለ ያንን አይተህ አንተ እንደውም ትጎዳለህ እንጂ አትጠቀም ስለ አሁን ያንን አንድ ታዳጊ አይቶ ምንድነው የሚያስበው ይሄ ልጅ ስንት አመቱ ነው 18 አመቱ ነው እና 200 ኪሎ ተሸክሞ ነው እንዲታቀተኛ ላይ ነገር ገብቷል አ እንደዛ አይነት ነገሮች ነው የምታስበው እሱን ስታይ ወይም ደግሞ ብቻ ማይሆን ነገር ያለው ቫይብ ደስ አይልም ፊትነስኮ ፖዚቲቭ ነው መሆን ያለበት ፖዚቲቪቲ ነው እንትን የሚለው ፊትነስ ማለት ነው ገብቷል አ ግን ሳይ ያየዋቸው ነገሮች እንዳለ ፖዚቲቭ አልነበሩ ገብቷል አ ሶ ዝም ብዬ እስኪ ፖስት ባደርግ ሳይነ ነገር ብዬ ሁለ ቪዲዮ ፖስት አደረኩ እንደገና እና ሁለተኛው ቪዲዮ ላይ እንደገና የመቀመጫ ፎቶ አለ እና 200 ምናምን ኮሜንት አካባቢ ገባ ማታ ላይ እና እንደኔ ነገር ምናምን ገብቼ ሳይሆን እንዳለ ላይ ተሰብስቦ መጡ ከፌስቡክ እንደዛ እኮ ናቸው ወደ ቲክቶክ ጎርፋሉ ሁሉም የነበረው ስድብ ነው እና ደነገጥኩ ብቻ ይዛኔም ከዛ እስኪ ልቀጥለው ነገር አልኩ ምክንያቱም የተወሰኑ ሰዎች የጠየቁ ነበር ትክክለኛ ጥያቄ እና ሪፕላይ ማድረግ ጀመርኩ መመለስ ጀመርኩ ምናምን ነገር ከዛ ሳላስበው ድንገት ማድረግ ጀመረ ምክንያቱም ሰው በትክክል ይፈልጋል ማወቅ ይፈልጋል ገብቷል አይደለ ያሉት አካውንቶች እንደነገርኩ ቅድም ፖዚቲቪቲን ኢንፍሉዌንስ የሚያደርጉ ነገር አይደሉም ወይም ደግሞ አንተ የሆነ እንድትሻል ወይ አንተ ቫልዩ ፕሮቫይድ የሚያደርጉ አይደሉም ገብቷል አ ሶ እስኪ የሆነ ተወሰነ ልንገራቸው አይነት ነገር ብዬ የተወሰነ እየተናገርኩ ሲሄድ ወዲህ ወዲያው ያደገ ሄደ ገብቷል ከዛ ማደጉን እናም ነገር ካየው በኋላ እና ስፔሻሊ ኮሜንቶቹን ካየው በኋላ ነው የቀጠልኩበት ኮሜንቶቹ ላይ ያስታውቃል በትክክል ያ ሰው መቀየር የፈለገ ሰው ነው ገብቷል ሶስት መስመር አራት መስመር ጽፎ ከዛ ይጨርስብህ ለቲክቶክ ከዛ እንደገና ለራሱ ኮሜንት እንደገና አው ሪፕላይ ያደርግና ይቀጥለዋል ብዙ ሰው እንደዛ ኮሜንት ያደርጋል ገብቷል በትክክል አያውቁትም ማድረግ እንዳለባቸው ስለአመጋገብ ማውራት ሲጀምር ብዙ ሰው ደነገጠ ኮሜንት ላይ ገብቼ ሳይሆን ብዙ ሰው ይደነግጣል ካርዲዮ አትስሩ አመጋገባችሁን አስተካክሉ ስላቸው ይደነግጣሉ ብዙ ሰዎች እንዴ ሲታፕ እኮ መስራት ቦርጭ ያጠፋል የለ እንዴ ምናምን
ገብቷል አንተ እንኳን ታቋል አዎ ፈርቶ ያሉጣለ ሶስ ለማቅ አዎ ገብቷል እቁጭ ድግ መስራ ከሆነ እግር አካባቢ ያለውን ፋት ታጠፋዋለ አይደል እንዴ ምናምን ኮሜንቶች ማለት ነው ቢልድ የሚያደርገው ነው አይደል አዎ እንጂ ፋትን አታጠፋው እንደዛ አይነት ነገር ነበር የሚያስቡት ገብቷል እና እንደዛ ነገሮች ፖስት ማድረግ ከጀመርኩ በኋላ ከዛ ጂምም ሲያገኙኝ እንደዛ አቋርጊ ትክለ ያለው ጣየውበት አንተ ያልከኝን እንትን ቢ 6 ኪሎ ጨመርኩ በአንድ ወር ውስጥ ምናምን እንደዛ አይነት ነገሮች ሲሉኝ ይሄ ነገር ማቆም የለብኝም ቢዬ በደም ቀጠልኩበት ከዛ ጨራሽ ዩቲዩብ ከፈትኩ ምናምን ነገር ገብቷል እንደዛ ነው ቀጠልኩ ከዛ በኋላ ነው አይቶ አይ ቲንክ ስሙ መጥራት አልፈልግም አሁን መተራበት ጂም የጠሩ ከቪዲዮ በኋላ ነው ወይስ በፊት ነው ጋስ ጂም እንትን ነው ጋስ በፐርሰናል ትሬኒንግ ነበር የገባሁት ማለት መስራት ከኔ ጋር መስራት የሚፈልጉ ሰዎች አገኘው መጀመሪያ ሀያት ነበር ማሰራው ተስፉ ጂም የሚባል ቤት አለ እና እዛ አንድ ሰው ነበር ማሰራው እዛ ከዛ ጋስ አንተ እንድታሰራ እንፈልጋለን ምናምን አሉኝ እዛው የሚሰሩ ልጆች ማለት ነው ሁለት ልጆች ናቸው ሶ ሳስበው ተስፉ አንድ ሰው እያሰራው እዛው እኔ ከምሰራ ጋስትን እየሰራው ለምን ሶስት ሰው አላሰራም ያን ሰው አንድ ማሰራውን ልጅ ጂ ማለት ነው ሶ እንደዛ አሰብኩ ገባው እዛ ማሰራት ጀመርኩ ከዛ ማናጀሩ በጣም ደስ የሚል ሰውዬ ነው ጠራኝና በእኛ ስለ ጋስት በቃ አለ አይደለ ሶሻል ሚዲያ ላይ በደንብ ፖስት አድርገልንና የተወሰነ ነገር እንትን እንዳለ ምናምን ነገር አለኝ ከዛ የካሪፍ ሀሳብ ነው ደስ አለኝ አረኩስ እና እንደዛ ነው እንትን እያለ ያለው በጣም ጥሩ አንድ የምጨምርልህ ምን ምክር አለ ለማ ለእኛም ለሁሉም ለኢትዮጵያም ለዓለምም ቢ ኮንሲስተንት ቀጣይነት ይኖር ምንም ነገር ላይ አጭሩን ነገር አትየው ወይም ደግሞ ቅርብህ ያለው ነገር አለ አይደለ እሱን አትየው በምን ያህል እንትን የሆነ ነገር እናደርጋለሁ ምናምን የሚለው ነገር አትየው ገብቷል ብቻ አሁን የምትሰራው ነገር ወደፊት የተሻለ ሰው እንደሚያደርግህ አምነህበት በሱ ነገር ቀጥል በጣም አሪፍ ገብቷል ምክንያቱም ጥሩ ነገር ነው ወይም አይደለም የሚለውን የምታውቀው ደግሞ የሚከብድ ነገር ከሆነ ጥሩ ነገር ነው ገብቷል የምትሰራው ነገር እየከበደ ከሄደ ወይም ደግሞ ስትራግል ከሆነ ጥሩ ነገር ነው በትክክል ነገር ነው ሶ እናመሰግናለን በጣም የት ያገኘዋል አንተን ጋር መምጣት የሚፈልጉ ሰዎች ከአንተ ጋር መስራት የሚፈልጉ ሰዎች ኢንስታግራም ላይ ዲኤም ሊያደርጉ ይችላሉ ኢንስታግራም ላይ ነው ዋናው የምትገኘው ኦኬ አይ ቲንክ ስልክም እዛ ላይ አለ ኢሜልም አለ መሰለኝ ኢሜልም ስልክም አለ እዛ ላይ ያ እዛ ላይ ገብታችሁ ማግኘት ትችላላችሁ ሶፎን ያስብላችሁ ነበር ሶፎን ይጻፈፋለች ኢንስታግራም እንደጀመረች ስለዚህ በዲስክሪፕሽን ላይ እናስቀምጣለን ዲስክሪፕሽን ላይ ይኖራል ሌላ ማለት የምትፈልገው ነገር አለ ከኛ ይቀር ሌላ ምን አለ ዋን ኦፍ እናመሰግናለን ቪዲዮ ስለመጣ ከዚህ ቀጣይ ደግሞ አንደኛው ወጣ ደግሞ እንጠራለን ተመልሰን እናስባለን ይወጣል እንት ያቂሉ ዳኞቹ እንደውም ሄደ መቅረጽ ነው ያለብን ዳኞቹ ሁላ ጉቦን እስጥልን ለማንኛውም በሉ አይፎን